ተመልካቾች የዛሬውን ፕሮግራም መጀመሪያ ነው። ርዕሱ በፌስቡክ ላይም እንደገለጽኩት ድህረ ዘመናዊነት እና እውነት ነው የምለው፣ ወይም ፖስት ሞደርኒዝም ኤንድ ትሩዝ ነው የምለው። ይህንን ፓርት ዋን ብየዋለሁ። ፓርት ቱ ይኖረዋል፣ ከበዛ ፓርት ስሪም ሊኖረው ይችላል። ይሄኛው ቶፒክ በፊት ካቀረብኩት ባለፈው ሳምንት ማለት ነው ስለ እውነትና እውነትን አንጻራዊ አይደለም በምለው ላይ ካቀረብኩት ጋር ስናስተያይ ኮምፔር ስናደርግ ይሄኛው ኮምፕሊኬትድ ነው። ለዚህ ነው ለይቼ ራሱን በቻለ ቶፒክ ላቅርብ የወሰንኩት ማለት ነው። ሶ አንዳንድ ነገሮችን ልበል እንደ መግቢያ፣ ከዛ በኋላ ለዛሬ ይሆናል ብዬ በጣም ሰፊ ነገር ስለሆነ ለዛሬ ይሆናል ብዬ ያሰብኩትን ፓርት እሱ ላይ ፎከስ አደርጋለሁ። ይሄ ቶፒኩ በጣም ሰፊ መሆኑን በትምህርት ቤት ደረጃ በንባባችሁም ቢሆን የምታውቁ ሰዎች ታውቃላችሁ። ማለት በጣም ሰፊ ነው። በአንድ ሰዓት ላይ ለምሳሌ ዛሬ ሰመራይዝ በማደርገው ነገር ላይ ብዙ ነገር አቺቭ አደርጋለሁ ብዬ ተስፋ አላደርግም። ግን ለሚቀጥሉ ተከታታይ ለማስባቸው ፕሮግራሞች ይሄኛው ፋውንዴሽናል የሆኑ ኮንሰፕቶች ላይ ስለሆነ ፎከስ ማድረገው ይህንን መዝለል ስለማይቻል ኢምፕሊኬሽኑ ብዙ ስለሆነ ለዛ ብዬ ነው የዚህ ቶፒክ ውስጥ ገባሁት። ስለ ፖስት ሞደርኒዝም ነው ዛሬ፣ ድህረ ዘመናዊነት ነው። ትንሽ ስለ ድህረ ዘመናዊነት ከመናገሬ በፊት ዘመናዊነት ከዛም ደግሞ ፕሪ ሞደርን የሚባለውን ጊዜ በአይዲያ ደረጃ እንዴት ነው የሚለያዩት የምለው ነገር ትንሽ ነገር ልናገርና ወደ ፖስት ወደምለው እሄዳለሁ። ወደ ድህረ ወደምለው ማለት ነው። ለማንኛውም ድህረ ዘመናዊነት የምለው ፖስት ሞደርኒዝም የምለው ቃል ኮይን የተደረገው በዣን ፍራንሶ ሊዮታርድ ይመስላል፣ የፍሬንች ስም ነው። አንባቡ ትክክል ባይሆንም ችግር የለውም፣ ፈረንሳይኛን በትክክል መናገር ከባድ ነው። ኤኒዌይ እሱ 1979 ላይ ዘ ፖስት ሞደርን ኮንዲሽን ነው ርዕሱ የመጽሐፉ፣ በምለው መጽሐፍ ውስጥ ነው ቃሉን የተጠቀመው። ግን ፖስት ሞደርን ኮንዲሽን ብሎ እሱ ቃሉን ተጠቀመ እንጂ ለአይዲያው የፖስት ሞደርኒዝም አይዲያው እዛ መጽሐፍ ውስጥ ብቻ ነው የተገለጸው ለማለት አይደለም። በቃላት ደረጃ በተርሚኖሎጂ ደረጃ ነው። ስለዚህ ከዛ በፊት ፖስት ሞደርን ከተባለ እንግዲህ ዋናው ፖይንት ፖስት ሞደርኒዝም አይዲያው ቃሉ 1979 ኮይን የተደረገ ስራ ላይ የዋለ ቢሆንም አይዲያው ግን ከዛ በፊት እንትኖች እንዳ ሶርሶች እንዳሉት በኋላ የምናገራለው። ያው ኦልሬዲ ያነበባችሁ ሰዎች ታውቃላችሁ። ቃሉ በኋላ መጣ ማለት ሪያሊቲው ፖስት ሞደርኒዝም የምለው አባባል ዲስክራይብ የሚያደርጋቸው ነገሮችን በዛን ጊዜ ተፈጠሩ ማለት አይደለም። ወደኋላ ይሄዳል። ሶ ፕሪ ሞደርን እና ፖስት ሞደርን እና ፖስት ሞደርን የሚባሉ ኮሚኒቲዎች ኢትዮጵያ ውስጥ አሉ። አት ሴም ታይም ዜይ ኮኤግዚስት ራይት ናው አይነት ነገር ብዬ ትላንትና ፖስት አድርጌ ነበር። ትንሽ ነገር ስለዛ ልናገር፣ ስለ ኢትዮጵያውን ጉዳይ ብቻ ሳይሆን ፕሪ ሞደርን እና ሞደርን፣ ከዛ በኋላ ፖስት ሞደርን ለማለት ሞደርኒዝምን ብናገር ፕሪ ሞደርን የምለውን ስለሚቀል ሞደርኒዝም ፎከስ ምን ላይ ነው ፎከስ የሚያደርገው የምለው ልናገር እና ከዛ ፕሪ ደግሞ እነዚህ ነገሮች ላይ ፎከስ አያደርግም ነበረ የምለው ከዛ ወደ ፖስት ሞደርኒዝም ያመጣናል። ከዚህ ከመሀል ካለው ላይ ልጀምር ለመነጋገር ስለሚመች ነው። ሞደርኒዝም ወይንም ካስፈለገ በኢንላይትመንት ብዙ ጊዜ ኢንላይትመንት እያሉ ፈላስፎች፣ ሌሎች ራይተርስ የምጠቀሙት ኢንላይትመንት ፕሮጀክት የሚሉታል። ኳንትም ጽፎበታል ብዙዎች የሚሉት ነገር ማለት ነው። ዋናው ቁልፍ ሀሳቡ ርዝን የሰው አመክንዮ ስራ የምክንያት የመስጠት ችሎታ ላይ የተመሰረተ እውነትን መፈለግ ማለት ነው። ኦብጀክቲቭ የሆነ ትሩስ ስለ ሪያሊቲ ማለት ነው። ለሁሉም ሰው ዩኒቨርሳል የሆነ ለሁሉም ሰው ስል ዩኒቨርሳል ማለት ነው በእንግሊዝኛ የሆነ እውነት ስለዚህ ዓለም በሪዝን ላይ በስድ ሆኖ መርምሮ ማግኘት ላይ ፎከስ ያደረገ ፒሪየድ ኢን ሂስትሪ ነው ማለት ነው። ማለት ፎከሱ በጣም የጎላበት ጊዜ ነው ለማለት ነው። ሪዝን በዛ ጊዜ ነበረ መጠቀም ተጀምሮ ማለት እንዳልሆነ ግልጽ ነው። ኦፍኮርስ ሪዝን ሰው ሳይጠቀም የኖርበት ጊዜ የለም። ምክንያቱም እኛ ራሽናል ክሪቸርስ ነን፣ ስለዚህ ሪዝን እንጠቀማለን። ግን ሪዝን ዋናው ኦቶሪቲ ነው። እውነትን ዲስከቨር ማድረጊያ ትልቁ ኦቶሪቲ መሆን ያለበት ሪዝን ነው። ምክንያት የመስጠት ችሎታችን አውር አቢሊቲ ቱ ሪዝን የምለው
ፖስት ሞደርኒዝም ላይ ትልቅ ስፍራ የያዘ ቪው ነው። ከዛ ደግሞ ከሳይንቲፊክ ዲስከቨሪስ ከሞደርን ሳይንስ አብሮ ሲወለድ ማለት ነው እየገነነ ስመጣ እየታወቀ ስመጣ ሳይንስና ሪዝን ናቸው ስለዚህ ዓለም እኛን እውነት ሊያሳውቁ የሚችሉት የሚለው አይነት ቪው ነው እንበለው ሞደርኒዝምን ማለት ነው። ይሄ ቪው አጌንስት የተነሳበት ሌላ ቪው አለ። ባክግራውንድ ስቶሪ ምንድን ነው? ከሞደርኒዝም በፊት በሪዝን እንደ አልቲሜት ኦቶሪቲ ሶርስ ኦፍ ትሩዝ ኤንድ ዲስከቨሪ ስለዚህ ዓለም ማለት ነው ወይንም ሳይንስ በሳይንስም የሪዝን ቱል እንደ ቱል የሚጠቀመው ሪዝንን ነው ማለት ነው። ስለዚህ እነዚህ ነገሮች ስራ ላይ ከመዋላቸው በፊት ሪሊጅን ትልቅ ቦታ ነበረው። ሪሊጅን ከፈለጋችሁ በሮማን ካቶሊክ ቸርች መሄድ ትችላላችሁ። ሪፎርሜሽን የሰራው ስራ አለ። ኦፍኮርስ ሮማን ካቶሊክ ቸርች እና ሪፎርሜሽን ፔሪዱን ማየት ትችላላችሁ። ሬኔሳንስ ፔሪድ ከዛ በፊት ማሰብ ትችላላችሁ። የሊትሬቸር ግሪክ ፍልስፍና ጋር የተወሰዱ ሀሳቦች ራሱ ማደግ የጀመሩበት ጊዜም ነበረ። ሌል ማለት ነው ከኢንላይትመንት ፒሪየድ በፊት ማለት ነው። ሶ ኢንላይትመንት ዋናው ነገር ምንድነው? ዶግማ የሚሉት ማለት ነው። በሪዝን ላይ ተመርኩዘን ሳይሆን በሪሊጂየስ ኦቶሪቲ በተነገረን ነገር ስለዚህ ዓለም ዩኒቨርሳል የሆነ ነገር የሚታወቅ ነገር አለ የሚለውን ነገር ትተን የግድ ኤቲስት መሆን አለብን ሁላችንም ማለት ባይሆንም፣ ነገር ግን ሪዝን ላይ ሪላይ እናድርግ በራሳችን አእምሮ በሰጠን የማሰብ ችሎታ ተጠቅመን ስለ ዓለም ዲስከቨር እናድርግ በሳይንሱም በፍልስፍናውም በማንኛውም ነገር እንደማለት ነው። እንግዲህ ሞደርኒዝም ሶ ሪዝን ሪቮልት እያደረገ ነው ማለት ይቻላል። ሪዝን ብዙ ጊዜ በኢንላይትመንት ጊዜ ሲጠቀሙ ሰዎች እንደ ካፒታል አር ነው የሚጠቀሙት። ካፒታል አር ማለት ዝም ብሎ ሪዝን እኛ እንደምንለው ሳይሆን ዋናው ዲፋይን የሚያደርገው ነገር ያንን ፒሪየድ ኦፍ ሂስትሪ ሂስትሪ ኦፍ አይዲያስ ሪዝን ነው ዋናው በምለውን ለመግለጽ ሲፈልጉ አርን እንደ ካፒታል ነው የሚጠቀሙት። ጋድ ሲባል ጂ በካፒታል ሲጻፍ እና ስሞል ጂ ሲጻፍ ያለውን ልዩነት እንደምትረዱት ማለት ነው። ሶ ፕሪሞደርን ጊዜ ደግሞ እንደማየት እንደምቻለው አሁን ልክ በትንሽ እንደገለጽኩት ሞር ኦር ለስ በሶሳይቲው ኮሚኒቲስ በሪሊጂየስ የሆነ ካልቸራል የሆኑ ነገሮች ብዙም ከሌሎች ጋር ኢንተራክት ሳያደርጉ አሁን ይሄ የሪዝን በሳይንቲፊክ ኢንቨስቲጌሽን እንደዚህ አይነት ነገሮች በሌሉበት ሰዓት እንደ ሰልፍ ኮንቴንድ አይነት የሆኑ ኮሚኒቲዎች በራሳቸው ምንም አይነት ባህልም ይሆኑ ሃይማኖትም ይሆን እርስ በርስ ራሳቸውን ኦርጋናይዝ አድርገው የሚኖሩበትን አይነት ሲስተም የሚያመለክት ነው ማለት ከሞደርኒዝም በፊት ብዙ ኮሚኒቲዎች እንደዛ ነበሩም ለማለት ነው። እሱን አንስቼ ነው ትላንትና ኢትዮጵያ ውስጥ ፕሪሞደርን፣ ሞደርን እና ፖስት ሞደርን አት ዘ ሴም ታይም ይኖራሉ ያልኩት። ምክንያቱም ፖስት ሞደርን የሚያስቡ ስለ ፖስት ሞደርን መልኩ የሚያስቡ ሊትሬቸሩን፣ አርቱን፣ ፍልስፍናውንም አይነት ኢንተርቴን የሚያደርጉ ሰዎችም ስላሉ ዋይደር ኮሚኒቲ ኢትዮጵያ ውስጥ ባይሆንም አትሊስት በትምህርት መልክ ለዚህ ኤክስፖዝድ የሆኑትን ማለት ነው። እንደገና ደግሞ ሞደርን ስንል ኦፍኮርስ ሪዝን ኢምፖርታንት ነው ተብሎ ኦፍኮርስ ሳይንሱንም ስንማር ህጉንም ምኑንም ነገር ስንማር ግን የሪዝን ቫሊዩ ሰተን በዩኒቨርሲቲ በኮሌጅ ውስጥ ስንሄድ የሞደርን ፒሪየድ ያወረሰንን ነገር ከአውሮፓውያንም ከሌላው ኤክስተርናል ወርልድ ማለት ነው ከኢትዮጵያ ውጭ ካለው ጋር ኮኔክት የምናደርግበትን የሳይንሱ ሪዝኑ ምኑ ምኑ የምንለው ነገር ማለት ነው። እሱ ከሞደርን ጋር እኛን ኮንታክት እንድናደርግ ኮሚኒኬት እንድናደርግ ያደርገናል። የዛ አይነት ኮሚኒቲም ኦፍኮርስ አለ ስትል የኢትዮጵያ ህዝብ አብዛኛ ነው ማለት ባይሆንም ማለት ነው። ስለዚህ ደግሞ በጣም ራቅ ያሉ ኮሚኒቲዎች ብዙም ከሌሎች ኮሚኒቲዎች ጋር ዋይደር የሆነ ኢንተራክሽን የሌላቸው በራሳቸው ሪሊጂየስ ፕራክቲስ ያሏቸው የራሳቸው ካልቸር ኖሯቸው ኦልሞስት ኢንታክት የሆኑ ማለት ፐሪፈሪ ላይ ያሉት ከአዲስ አበባ ወጣ እያልን ስንሄድ ብዙ ጊዜ ሚሽነሪዎች ወንጌልን ይዘው ለማድረስ ሲሄዱ የሚያገኟቸው ኮሚኒቲስ ማለት ነው። እነሱን እንደ ፕሪሞደርን ብንቆጥር ማለት ነው። ማለት ሌሎቹ ኤግዚስት ማድረጋቸውን ራሱ ኦፍኮርስ ያውቃሉ ትንሽ ኢንተራክሽን ስላለ ማለት ነው። ግን በአብዛኛው ደግሞ በተወሰነ ደረጃ ደግሞ የራሳቸውን ላይፍ ነው የምኖሩት። የሌላው አውተር ወርልድ ዓለም የግሎባላይዜሽን ይሁን ራሱ ኢትዮጵያ አዲስ አበባ ውስጥ የሚሆነው ነገር ሁሉ ዳይሬክትሊ ከነሱ ጋር ብዙ ጊዜ ኮሚኒኬት ስለማይደራረጉ ስለሌለ ማለት ነው። ያንን አይነቱን ፕሪ ሞደርን ብንል ሞደርኑን ማለት ፖስት ሞደርኑን ማለት ድብልቅልቁ የወጣ አገር ነው ለማለት ብዬ ነው ፌስቡክ ላይ ስናገር ነበር። ሶ ወደ ፖስት ሞደርኒዝም እንመለስ። አሁን
ወደ ዛሬ ቶፒክ ማለት ነው። ሶ ሞደርኒዝም ወ ኢንላይትመንት ፒሪየድ ትልቅ ቫልዩ የሰጠው ነገር ለምክንያት ለመፍጠት ሪዝን መስጠት ለማንኛውም ነገር ሶርስ ኦፍ ኦቶሪቲ ሂውማን ሪዝን አሎን አይነት ነገር ወይንም ዘ ሞስት ኢምፖርታንት ቱል ዊ ሃቭ ኢዝ አወር ሂውማን ሪዝን የምለውን ሪዝን ግሎሪፋይድ የሆነበት ፒሪየድ ነው ማለት ነው። ያ ማለት በአብዛኛው በዩሮፒያን እና አሜሪካን ማጠቃለል ይቻላል። በዩሮፒያን ሊትሬቸር በራይቲንጋቸው በሚሰሩት ነገር ነው በአብዛኛው የምታወቀው ማለት ነው። እና የዓለም ህዝብ ሁሉ ሰው ሁሉ ያንን አይነት ቪው እንደሚጋራ የሰው ሁሉ ደስቲኒ ያው የኢንላይትመንት ፕሮጀክት አቅጣጫ የሚያሳየውን ፕሮግረስ ሁሉ አቺቭ ማድረግ እንችላለን። ሂውማን ቢንግስ ፕሮግረስ ያደርጋሉ። አልቲሜትሊ እኛም አድገን ሶሳይቲ ግሎባሊ ማለት ነው ሪዝን ፕሮፐል እያደረገን ወደፊት እየገፋን እንደ ኢንጂን ሳይንስ ወደፊት እየገፋን ዩኒቨርሳሊ የምንግባባበት የምናድግበት ፕሮግረስ የምናድግበት አይነት ሶሳይቲ ይኖራል የምለው ቪው ነበረ። እንግዲህ የኢንላይትመንት አገንስት ዚስ ነው እንግዲህ ፖስት ሞደርኒዝም አንደርስታንድ የምናደርገው ማለት ነው። ሶ ፖስት ሞደርኒዝም ትንሽ ፖዚቲቭ ቫሊዩ እንዳለው እዚህ ላይ አንደርስኮር ማድረግ ጥሩ ነው። አሁን የኢንላይትመንት አካሄድ ካይንድ ኦፍ ዩቶፒያን የሆነ ዩቶፒያን ሲባል የሆነ ፐርፌክት ሶሳይቲ በሪዝን ላይ በዝድ የሆነ ዲቨሎፕ ማድረግ እንደሚቻል አይነት የሚመስል አካሄድ ስኬድ ከዓለም ከራሳችን ከሰዎች የተማርናቸው ነገሮች ከኛ ስህተቶች ከሰዎች ስህተቶች ማለት ቀላል ስህተቶችም ሳይሆን ለምሳሌ የአንደኛው ዓለም ጦርነት እና ስፔሻሊ የሁለተኛው የዓለም ጦርነት ማለት ነው ያስተማሩን ነገር ብኖር ሰውን ማለት ነው ሰውን እንደ ሰው ህብረተሰብን ያስተማሩን ነገር ብኖር ሂውማን ቢንግስ በጣም ብዙ ሄደናል ብለን በሪዝን ላይ በሳይንቲፊክ ዲስከቨሪ ላይ በጣም ተመክተን ሄደን ምን ያህል ራሳችንን ልናጠፋ የምንችል እንደሆንን ያሳያል። እና ምን ያህል ወደፊት ሄደን ወደኋላ ልንመለስ እንደምንችል በራሳችን ስራ ማለት ነው በሰዎች ስራ ማለት ነው ያንን የሚያሳይ ነው። ስለዚህ ያ የዩቶፒያን አይነት የሆነ ፐርፌክት ሶሳይቲ አይነት ሪዝን እና ሳይንቲፊክ ዲስከቨሪስ እንደ ቤድሮክ ፋውንዴሽን የሚሆኑለት አይነት ሶሳይቲ የምለው ነገር ዲፕሬሽንም የአሜሪካው ሲጨመር ማለት ነው የኢኮኖሚክ ዲፕሬሽን ሲጨመር እነዚህ ነገሮች ሰዎች በጣም ብሊክ የሆነ ዓለምም ከኛው ጋር ኦልሞስት አብሮ ያለ አይነት እንደሆነ ኦፍኮርስ ኮንሲኮንስ ኦፍ አወር ኦን ዲሲዥንስ ነው የሰዎች ነው ያንን ነገር እንደ ዌክ አፕ ኮል ሆነ ማለት ነው ሲሆን ነው እንግዲህ በዚሁም አጋጣሚ ደግሞ ምን ያህል ሪዝን ዩኒቨርሳል የሆነ ኦብጀክቲቭ የሆነ ትሩዝን ዲስከቨር ሊያደርግ እንደማይችል ኢንአዲኩዌት እንደሆነ ሚስጋይድድ እንደሆንን የምለውን አይነት ቪው የሚያመለክቱ ቲንከርስ በየቦታው ብቅ ብቅ ማለት ጀመሩ ማለት ነው። ይሄ ኦቨርኦል ዝም ብሎ ያለውን ነገር ለመናገር ብዬ ነው። አንዳንድ ፈላስፎችን ምክንያት ምሳሌ ወስጄ እናገራሉ ትንሽ ቆይቼ። ሶ ሪዝን እንዳሰብ ነው ኦብጀክቲቭ የሆነ ሚኒንግ ኦብጀክቲቭ የሆነ ትሩዝ ስለዚህ ዓለም ዲስከቨር እንድናደርግ ያደርጋል የምንለውም በሪዝን ላይ በስድ የሆነ ሶሳይቲ ብልድ እናደርጋለን የምንለውን ነገር ሁሉ እንደማያስካሄድ የራሳችን የአንደኛው እና የሁለተኛው ዓለም ጦርነት እና የዲፕሬሽንም ኮንሲኮንስ እነዚህ ነገሮች ያሳዩናል የምለውን ነገር በዛ ላይ ደግሞ ሌሎች ፈላስፎችም ቀደም ብለው ያነሷቸው ሀሳቦች ነበሩ። እነዚህን የኢንላይትመንት ፕሮጀክትን ኮስችን እንድናደርግ ማድረግ ጀመሩ ማለት ነው፣ እንድንጠይቅ ማለት ነው። በአንድ ሰሞን ሪሊጅን ነበረ ሶርስ ኦፍ ኦቶሪቲ የተባለውን በሪዝን እንተካው ቢባል በሳይንስ እንተካው ብንል ኦኬ ተካን ብለን መሄድ ብንጀምር ደግሞ እንደጀመር ደግሞ ትልቅ አይነት ባምፕ ማለት ካታስትሮፊክ የሆነ ባምፕ ላይ ስንደርስ ማለት ነው። አሁን የጠቀስኳቸው ግሎባል ክስተቶች ማለት ነው። እነዚህ ነገሮች ደግሞ ጥሩ አጋጣሚ ነው የሚሆኑት። ምንድነን እኛ ምንድነው የጎደለን ነገር ምን ያህል ነገር ነው how much can we achieve የምለውን ነገር ሰዎች ማለት ነው ያንን የሚያሳዩ ነገሮችን አጋጠሙን። በዚህ መሃል ደግሞ የፍልስፍና ሐሳቦች ይሄንን ያለንን ቪው በራሳችን ላይ በሪዝን ላይ ሪላይ እናደርጋለን የምለውን ነገር ነው። ይሄ ኦልሞስት ፊክሽን ነው። የሞደርኒስቶች የኢንላይትመንት ፕሮጀክት ፊክሽን አይነት ነው። ኢትስ ላይክ ሚቶሎጂ የምለውን ነገር ደግሞ ቻሌንጅ የሚያደርጉ ቲንከርስ ተገኙ ማለት ነው። ምሳሌ ማነሳው ፍሬድሪክ ኒቼን ነው። እና ማን ነው አንደኛው የ
ፖስት ሞደርን ቲንከር ብሎ መናገር አስቸጋሪ ነው። ፖስት ሞደርኒዝም ዲፋይን ማድረግም ራሱ የማይታሰብ ነገር ነው። ብዙ ነገር ስለሚባል ብዙ ሰዎች ዲፋይን ማድረጉን ይተውታል። እኔም ዴፊኒሽን ውስጥ አልገባም። ፊቸሮቹ ምንድን ናቸው፣ በምን በምን ይገለጻል የምለውን ነገር ነው የምናገረው። አንድ ሁለት ወይም ሶስት ነገሮችን ነው ማለት ነው፣ ብዙ ብኖሩም ማለት ነው። ሊትሬቸሩ አልገባም፣ አርኪቴክቸሩ አልገባም። እኔ ፍልስፍና ውስጥ ከትሩዝ ጋር ወደሚገናኘው ቶፒክ ላይ ስለሆነ ፎከሴ ማለት ነው። ስለዚህ ከፎከሴ አልወጣም እኔ እዛ ላይ እሱ ላይ ብቻ ነው የተገለጸው ግን እያልኩኝ እንዳልሆነ ለማለት ብዬም ነው እነዛ ሌሎቹ ነገሮች የጠቀስኩት። አንዱ ካታሊስት በፖስት ሞደርኒዝም ላይ የሚጽፉ ሰዎች የምናገሩት ካታሊስት ማለት ፖስት ሞደርኒዝምን በአይዲያ ደረጃ ሰዎችን ያነቃው ወይም የርዝንን ደካማነት ካስፈለገ ማለት ነው ለማሳየት የሞከረ ኢንአዲኩዌሲውን ለማሳየት የሞከረ ፈላስፋ ቢባል አንዱ ብዙ ሰዎች ክሬዲት የሚሰጡት ለፍሬድሪክ ኒቺ ነው። ብዙ ነገሮች ብሏል። ካላቸው ነገሮች ውስጥ አንዱ እንደ ፓረብል የሆነ ማድማን ይባላል። እዛ ላይ ጋድ ኢስ ዴድ የምለውን አይነት አባባል ለማስረዳት ሲፈልግ የተጠቀማቸው ነገሮች አሉ። እነዛ እሱ የተጠቀማቸው አይዲያዎች አንድ ነገር ነው የሚያሳዩን። ጋድ ኢስ ዴድ ሲባል እንግዲህ ጋድ ኢስ ሬሌቫንት በምለው አይነት ነገር መተካት ትችላላችሁ። ማለት እግዚአብሔር በአንድ ወቅት ነበረ፣ ከዛ በኋላ እግዚአብሔር የሚባለው ኖሮ ከዛ ሞተ፣ ሰው ኖሮ ሞተ እንደሚባለው በምለው ሳይሆን በፓራብል ምክንያት ነው። የእግዚአብሔር መኖር ለሚኒንግ ኦብጀክቲቭ ሚኒንግ ለትሩዝ ለሂስትሪ ለምንሄድበት አቅጣጫ ሁሉ የሆነ ዳይሬክሽን ይሰጣል፣ ሚኒንግ እንድኖር ያደርጋል የምለውን አባባል ጋድ ኢስ ዴድ ከተባለ ሞራሊቲ ለምሳሌ ኦብጀክቲቭ የሆነ ሚኒንግ አለው። ራይት እና ሮንግ የሚባል ነገር ካለ እግዚአብሔር ካለ እግዚአብሔር ያለው ነገር ራይት ነው፣ አታድርጉ ያለው ነገር ሮንግ ነው አይነት ነገሮች ሁሉ እነዚህን አንከርስ ማለት ነው ዲፐንድ የሚያደርጉት ሁሉ በእግዚአብሔር ከሆነ እግዚአብሔር እንደሌለ እግዚአብሔር ሞተ ወይም ሬለቫንት ነው ብንል ሚኒንግ ትሩዝ ኦብጀክቲቭ የሆኑ ነገሮች ሁሉ አብሮ ይሄዳሉ አይነት በምለው ብንተካው ማለት ነው። ያ ከሆነ ዩኒቨርሳል የሆነ ሚኒንግ ዩኒቨርሳል የሆነ ትሩዝ ኦብጀክቲቭ የሆነ ሞራል ራይት እና ሮንግ እነዚህ ነገሮች አይኖሩም ወደምለው ሀሳብ ይመራናል ማለት ነው። ስለዚህ ይህንን ሀሳብ በጣም ፎርስፉል በሆነ መልኩ ራይቲንግ ስታይሉ የእሱ በጣም ካፕቸር ስለሚያደርግ የሰዎችን ኢማጂኔሽን በጣም ድራይ የሆነ ፊሎሶፊካል አርጉመንት ምናምን ሳይሆን በዛ መልኩ የሚጽፍ ስለሆነ ብዙ ሰዎችን አስደንግጦ ምን ማለት ነው የምለውን ነገር እውነት ያለ እግዚአብሔር ዓለም ምን ልትመስል ትችላለች? እግዚአብሔር ባይኖር ኖሮ ኢፍ ጋድ ኢስ ዴድ ምን ልትሆን ትችላለች የምለውን ነገር ኦልተርኔቲቭ ነገሮች ሰዎች እንዲያስቡ ፎርስ ያደረገ ራይተር ነው። ኦፍኮርስ እንግዲህ አንድ ነገር አልተናገርኩም ቅድም፣ ይሄኛው ፓርት ዋን ነው። ዛሬ መልስ አልሰጥም ለማነሳቸው አይዲያዎች። ይሄኛው ዝም ብሎ ፖስት ሞደርኒዝም ለመግለጽ ነው። ዛሬ በተቻለ መጠን ከኔ ቶፒክ ጋር በተገናኘው ለመግለጽ ነው። ቅድም መናገር ነበረብኝ፣ አሁን ተናግሬያለሁ። ለማንኛውም ስለዚህ መልስ አልሰጥም ለማነሳቸው ፈላስፎች፣ ለነሱ ቢው ገልጬ ነው ዛሬ የምተው። ገለጻው ዛሬ ቀርብና በሚቀጥለው ሳምንት ገለጻው በቂ ነው ብዬ ካሰብኩኝ የዛሬው ለምፈልገው ቶፒክ ማለት ነው። ስለዚህ በሚቀጥለው ሳምንት ደግሞ ለኒቺ ላለውም ሌሎች ማነሳቸው ፈላስፎችም አለው ለእነሱም መልስ እሰጣለሁ ማለት ነው። ሮንግ ናቸው አልስማማም የምለው በሚቀጥለው ሳምንት ነው። ዛሬ እንዳለ ያሉትን ነገር ነው የምናገረው። ሶ ይሄኛው አንዱ ኒቺ ነው ይባላል። እና ሌላ ደግሞ ከሱ ቪው አንድ ፐርስፔክቲቭዝም የሚባል ቪው አለ። እሱንም ልንካው አሁን ሌላ ፈላስፎች ጋር ከመግባቴ በፊት ፐርስፔክቲቭም የምለውን ነገር ከዛ በኋላ ሌሎችም ሰዎች ፐርስፔክቲቫሊዝም ይባላል ፐርስፔክቲቭ የምለውን ወስደን ብቻ እናስብ። ለማንኛውም ባለፈው እውነት ምንድን ነው የምለው ነገር እውነት በሰዎች እይታ ወይም በሰው ኤክስፒሪየንስ በእኛም ማይንድ እኛ በምናስበው ነገር ላይ ብቻ ሳይሆን ዲፐንድ የሚያደርገው ከሪያሊቲ ጋር የምናስበው ነገር ኮኔክት ሲያደርግ ነው ማች ሲያደርግ ነው። እና የእኛ ሀሳብ እና የሪያሊቲ ኮኔክሽን ነው ትሩዝ የሚባለው ብዬ ነበረ ብዬ የአንድ ሰው ለብቻ የሚያየው ሳይሆን ማናችንም ያንን ሀሳብ እውነት ይሁን ውሸት ይሁን ሼር ማድረግ እንችላለን ኦብጀክት በሆነ መልኩ። እንደዛ የሚያደርገን ደግሞ ሪያሊቲ ላይ ዲፐንድ ስለሚያደርግ ነው። ኦብጀክቲቭ የሆነ ሪያሊቲ ላይ ዲፐንድ ስለሚያደርግ ነው የምናስበው ነገር እውነት ነው አይደለም የምንለው ነበረ በአጭሩ ማለት ነው ስለ እውነት። ስለዚህ አሁን ፐርስፔክቲቭዝም ፐርስፔክቲቫሊዝም የሚባለው ሌሎች ፈላስፎች ሌላ ስም አላቸው በኋላ ማነሳው ይኖራል።
ስለዚህ ምንድነው በፐርስፔክቲቭ ብንወስደው ማንኛውም ነገር በአንድ ሰው ግለሰብ ፐርስፔክቲቭ ነው፣ አንድ ሰው በሚያየው እይታ ነው የሚወሰነው። ይህ ከባለፈው ሳምንት ካነሳሁትም ጋር እውነት የሚባል ነገር በራሱ የለም፣ በሰው በእያንዳንዱ ግለሰብ እይታ ካልሆነ ከምለው ቢ ጋር ሞር ኦር ለስ ይገናኛል። ግን የኛው ሞር ኮምፕሌክስ ነው። ምን ዝም ብዬ ላንሳው ብዬ ነው አሁን ስሙን ለማንሳት ነው ፐርስፔክቲቭ የምለውን ነገር። ፐርስፔክቲቪዝም ብለን ብናነሳው ፐርስፔክቲቮች ናቸው የሚወስኑት እይታዎች ብል ምናልባት የምሰራ ይመስለኛል ቃሉ። በኮሚኒቲውም ይሁን እይታ ካለው ግለሰቡም ይሁን እይታ ያለው እነዛ እይታዎች ናቸው ትሩዝ የምለውን ነገር ዲተርሚን የሚያደርጉት እንጂ በራሱ ኦብጀክቲቭ የሆነ ፒቸር ኦፍ ሪያሊቲ የሚባል ነገር አይደለም። የእኛ ሀሳብ ከኦብጀክቲቭ የሆነ ሪያሊቲ ጋር ማች ሲያደርግ ነው ሳይሆን ትሩዝ ዲፐንድስ ኦን አውር ፐርስፔክቲቭ ኖት ኦን ሪያሊቲ አይነት ብዬ ልግለጸው አሁን። ስለዚህ ትሩዝ ሲባል ዋት ዊ ብሊቭ ን ዋት አክቹዋሊ ኢዝ አውት ዜር ወን ዘ ቱ ማች የምለውን ነገር ትተን ማለት ነው። በፐርስፔክቲቭ ብንሄድ ማይ ፐርስፔክቲቭ፣ ዩር ፐርስፔክቲቭ፣ አውር ፐርስፔክቲቭ ዲተርሚንስ ዋት ኢዝ ትሩ ኖት ዋት ሪያሊቲ ኢዝ። ስለዚህ አሁንም የኮረስፖንዳንስ ቪው ባለፈው የተናገርኩት በዚህ መልኩ አታክ ተደረገ ማለት ነው። ስለዚህ ፐርስፔክቲቭም አንዱ አታክ ማድረጊያ መንገድ ነው። ኦፍኮርስ ብዙ ነገር ነው ኒች ያልሆነ። ለማንኛውም ኦብጀክቲቭ ትሩዝ የሚባለውን ነገር በምን መልኩ አፕሮች እንዳደርጉ በሌላ መልክ እንዴት እንዳዩ የፖስት ሞደርን የሚባሉ ቲንከርስ በኋላ ይህንን ሀሳብ ፋርዘር እንዴት ዲቨሎፕ እንዳደረጉት የምለውን እንደ አንዱ ካታሊስት የሚጠቀሙት ፈላስፋ ብኖር ፍሬድሪክ ኒች ነው ለማለት ብዬ ነው። እሱን እዚህ ጋር ላብቃ። ስለዚህ ኒቺ እንደ ሶርስ አገለገለ እንበል፣ ለፖስት ሞደርን ራይተርስ እንደ ሶርስ አገለገለ እንበል። የእሱ ቪው በጣም ብዙ ሰዎች ኦፍኮርስ ፖስት ሞደርን ቲንከርስ የሚቀበሉት ነው። ከዛ ሌላ ኢንፍሉዌንሻል ፊሎሶፈር ከኢንላይትመንት ጊዜ ዋት ኢንላይትመንት ብሎ ከጻፉት የጻፈው ካንት ኢማኑዌል ካንትን አንዳንድ ምሳሌ አንሳ። አሁን እዚህ ጋር አስተውሉ። ኢማኑዌል ካንት ፖስት ሞደርኒስት ነው ያልኩኝ አይደለም። አሁን እኛ ፖስት ሞደርኒዝም የምለውን ብዙ ሰዎች የምሉትን ቪው አይነት ዲፐንድ ያደረገ ነበረ፣ በዛም መልኩ ለመግለጽ ሳይሆን ለፖስት ሞደርኒስቶች የኢማኑዌል ካንት አንድ ቪው አለ፣ እሱን ልናገር ነው አሁን። ያ ቪው እንደ ጥሩ ባክግራውንድ ነው የምጠቀሙበት ማለት ነው። በኋላ ሪቻርድ ሮርቲ እንዴት ዲቨሎፕ ያን እንደሚያደርገው አሳያለሁ። ስለዚህ አንድ ነገር ስለ ካንት ልናገር እና ካንት ስለ ማወቅ የሆነ ትራንስደንታል አይዲያሊዝም ይባል ቢዋለው ምናምን እና እኔ ተርሚኖሎጂዎችን ብዙ ጊዜ በጣም ኮምፕሊኬትድ የሆኑትን ምናምን ብዙም ማንሳት አያስፈልግም። አይዲያውን ብቻ ኮሚኒኬት አደርጋለሁ፣ ስሙን መጥራት ሲያስፈልግ ዝም ብዬ እጠራለሁ። ሶ አንድ ቪው ካንት ፌመስ ከሆነባቸው ቪውስ ውስጥ አንዱ ሪያሊቲን ሲባል አሁን ወደ ቤታችሁ ውስጥ ያሉትን ነገሮች ከቤታችሁ ውጭ ያሉትንም ነገሮች ስለ ከዋክብት፣ ስለ ወንዞች፣ ስለ ተራራዎች፣ ስለ ድመቶች፣ ስለ ልጆች፣ ሌሎች ነገሮችንም ጭምር ማሰብ ትችላላችሁ። እነዚህን ነገሮችን ኢን ዘምሰልቭስ በራሳቸው ምን እንደሆኑ ዊ ካንኖት ነው። እነሱ እንዴት አድርገው ለእኛ አፒር እንደሚያደርጉ የሆነ አለ አፒራንስ ነገር አለ። ከዛ ነገር ጋር የተገናኘውን ነገር ኤክስፒሪንስ የምናደርገውን ነገር ከዛ ላይ ዲዲስ የምናደርገው ነገር ይኖራል እንጂ ቲንግስ ኢን ዘምሰልቭስ ይባላል። ብዙ ጊዜ ሲባል የካንትን ጽሁፍ የሚተረጉሙ ሰዎች ስሉ ቲንግስ ኢን ዘምሰልቭስ ዊ ካንኖት ነው። ነገሮችን በራሳቸው አሁን ለምሳሌ ወንዙን፣ ተራራውን፣ ከዋክብቱን፣ ልጆችን ምናምን የምለውን ነገር በራሳቸው የለም። ማወቅ ሲባል ነገሮችን በራሳቸው ምን እንደሆኑ አናቃቸውም ማለት ዳይሬክት የሆነ ናውሌጅ የለንም ስለነሱ አይነት ነገር ነው። ስፔሻሊ ዋናው እንዲሁም ከእግዚአብሔር ጋር የተገናኘ ነው። ጋድን እንደ አልቲሜት ሪያሊቲን ብንወስድ ጋድን ኢን ሂምሰልፍ ምን እንደሆነ ልናውቅ አንችልም አይነት ነገር አለ። ስለዚህ ሌሎች ከጋድ ጋር ያሉ አርጉመንቶች ሌሎች አሉ፣ እሱን እንተውና እኛ ግን ኤክስፒሪየንስ የምናደርጋቸው ነገሮች እኛ የምንጠቀማቸው ኮንሰፕቶች አሉ። ወደ እሱ ልሄድ፣ ኮንሰፕቹዋል ስኬምስ እንበለው። ብዙ ፈላስፎች በኋላ ነገሮች አሁን ተራራ አለ ስንል፣ ውሻ አለ ስንል፣ ከዋክብቶች አሉ ስንል፣ አሁን የካንትን ሀሳብ ለመግለጽ የሞከርኩ ነው።
ሀርድ ነው ግን ሞክራለሁ። ውሻ በራሱ ምን እንደሆነ፣ ተራራ በራሱ ምን እንደሆነ፣ ከዋክብት በራሱ ምን እንደሆነ እናውቃለን ሳይሆን እኛ እነዚህ ነገሮች አሁን የጠራኋቸው ነገሮች እና ሌሎች እልፍ አላፋት የሆኑ ነገሮች ከእኛ ማይንድ ውጭ ያሉ ነገሮች በራሳቸው ስትራክቸር ኖሯቸው ዲስቲንጉሽድ ሆኖ አለ አይደለም። እኔ በጣም ኤክስትሪም የሆነውን ቪው ለዛውም አይደለም የሱን የምናገረው፣ ኤክስትሪም በሆነ መልኩ መተርጎም ይቻላል። ግን እኛ በላንጉዌጅ የምንጠቀማቸው ላንጉዌጅ እና ኮንሰፕት አለን። እነዚህ ኮንሰፕቶች ናቸው አንዱን ኦብጀክት ከሌላው ኦብጀክት እንድንለይ የሚያደርጉን። ዊ ጊቭ ስትራክቸር ቱ ሪያሊቲ ባይ አወር ኮንሰፕቹዋል ስኪምስ ነው አይነት ነገር ነው በእንግሊዝኛ። ሪያሊቲ በራሱ ምን እንደሆነ እኛ አናውቅም፣ ነገር ግን እናውቃለን የምንለው ነገር በራሳችን እኛ በላንጉዌጅና በኮንሰፕታችን ትራፕ ሊሆንነን ከዛ መውጣት አንችልም። ስለዚህ በእኛ ኮንሰፕቹዋል ስኬምስ በኮንሰፕቶቻችን በላንጉዌጅ ላይ ዲፐንድ ስለምናደርግ በዛ ስለሆነ ለመግለጽ የምንሞክረው ዓለምን ሪያሊቲን እነዚህ እኛ የምንጠቀማቸው ኮንሰፕቶች ናቸው ስትራክቸር የሚሰጡት። ስፔስ እና ታይምን ብዙ ነገር ምለዋለ እዛ ውስጥ አልገባ መሆኑ። ስለዚህ ኦብጀክቲቭ ሪያሊቲን ዳይሬክትሊ አይደለም የምናውቀው በእነዚህ ኮንሰፕቹዋል ስኬምስ እኛ በምንሰጠው ቋንቋ አለው በሚያደርገን ባደረገን ደረጃ ነው ስለ እውቀት መናገር የምንችለው። ስለዚህ ቲንግስ ኢን ዘምሰልቭስ ዊ ዱ ኖት ኖው ባት ዊ ናው ብንል ዋት ዊ ዱ ዊዝ አውር ኮንሰፕትስ ኦር አውር ላንጉዌጅ እንበለው። ስለዚህ አሁን እንትን የሆነ ነገር አለ ኦብጀክቶች ታዲያ በራሳቸው ማናው ከሆነ ብላችሁ ኦፍኮርስ ብዙ ችግር አለ ምናምን ማለት ትችላላችሁ። ስለዚህ አዘንዶ ዘዴ ዋት ዊ አር ሌፍት ዊዝ ያለን ነገር አውር ኮንሰፕቹዋል ስኬምስ ናቸው፣ አውር ላንጉዌጅ አብሊቲ እና ሀው ዊ ዩዝ ኢት አይነት ነገር ነው። ኦፍኮርስ ኮንሰፕቶችን ከላንጉዌጅ ጋር እናገናኛለን። ዶግ ስንል ቃል አለ፣ ከዛ ደግሞ ኮንሰፕት ኦፍ ዶግ አለ። ከዛ እነዚህ ነገሮች አለው የሚያደርጉን ነገር የሚያስችሉን ነገር አለ፣ የሚሰጡን ችሎታ አለ። በዛ ላይ ዲፐንድ የሆነ ነገር ነው እንጂ ዶግ ራሱ በራሱ ምንድን ነው የምለውን ነገር፣ ከዋክብት በራሱ ምንድን ነው የምለውን ነገር በራሱ ያልኩትን የምናገረው ኢንዲቪጁዋል ኦብጀክትስ ከራሳችን ኮንሰፕቹዋል ስኬምስ ውጪ ስለ እውቀት መናገር አንችልም። እና በጣም ብዛር የሆነው ኮንስኮንስ ኦፍ ኮርስ ይሄንን ነገር ስለ እውቀት እየተናገርኩ ነው ያለሁት። ማወቅ የሚባል ነገር ስናነሳ የምናውቀው ነገር ዲፐንድስ ኦን አወር አቢሊቲ ቱ ዩዝ ኮንሰፕትስ አወር ላንጉዌጅ አይነት ነገር ነው እየተናገርኩ ያለሁት። ነገር ግን ነገሮች ራሱ አይኖሩም ወይ የምለውን ኦፍ ኮርስ ማየት ይቻላል። እኛ ኮንሰፕት የሚባል ነገር ባይኖረን፣ ላንጉዌጅ የሚባል ነገር ባይኖረን፣ ተራራ የሚባል ነገር በራሱ አይኖርም ወይ የምለው ነገር ውስጥ ያስገባል። ኦፍኮርስ በጣም ኢምፖርታንት ጥያቄ ነው። ያው እንግዲህ ፍልስፍና ውስጥ አዎ የለም የምለውን ኮንክሉዥን ላይ መሄድ ይቻላል። አይዲያሊዝም እንደገና ደግሞ ኖ ያን ያህልም አያስኬድም። በቃ ዊ አር ጀስት ቶኪንግ አባውት አወር አንደርስታንዲንግ ኦፍ ዚስ ወርልድ አይነት ነገር ነው ግን ከዚህ ውስጥ መውጣት ስለማንችል ከኮንሰፕታችን ውጭ መውጣት ስለማንችል ከላንጎጃችን ውጭ መውጣት ስለማንችል ይህንን ነው መናገር የምንችለው አይነት ነገር ነው ብለን እዛ ጋር እናቁም። እንደዛ ከሆነ ስለ ትሩዝ አሁን ስለ እውነት ምንድን ነው የምለው ነገር አንስተን የእኛ የምናምናቸው ነገሮች የእኛ ቶትስ ኤንድ ኦብጀክቲቭ ሪያሊቲ ማች ሲያደርጉ ነው የምለው ቪው ነበረ። እንግዲህ ያንን ቪው ይሄኛው ነገር ደግሞ አሁን አታክ አደረገው ማለት ነው ካስተዋላችሁ። ምክንያቱም ኦብጀክቲቭ ሪያሊቲ ጋር ኮረስፖንድ ማድረጉን እንዴት ነው የምናውቀው? ነው ቨሪ ሃርድ ኮስችን ኦፍ ኮርስ። ፍልስፍና ምን ያህል ዲፊካልት ሊሆን እንደሚችል የዩ ካን ቴል ነው። መልስ የለውም እያልኩ አይደለም፣ መልሱ ጋር እመለስበታለሁ መጪው ሳምንት። ኦፍ ኮርስ ካንት ሮንግ ነው ይባላል፣ እንቀጥላለን እሱን። አሁን ግን እሱን አንናገርም። ሶ አንዱ እንደዚህ ከሆነ ኦብጀክቲቭ የሆነ ሪያሊቲን ዳይሬክትሊ ማወቅ የማንችል አይነት ከሆነ ስለዚህ ስለ እውነት ስንናገር ፕሮብሌም ውስጥ ገባን ማለት ነው። ስለዚህ ይህንን ደግሞ በኋላ ሌሎች ፋላስፎች ደግሞ በተለያየ መልኩ ይጠቀሙታል። ያው በተለያየ መልኩ ዲቨሎፕ ይደረጋል። ስለዚህ ፖስት ሞደርኒስቶች ይህንን ደግሞ ዲቨሎፕ ያደርጉና የስ እኛ ስለ ኦብጀክቲቭ ሚኒንግ የለም፣ ኦብጀክቲቭ ሪያሊቲ የሚባል ነገር አናውቅም፣ ሁሉም ነገር ሂማን ቢንግስ ናቸው ክሬት የሚያደርጉ ሶሻሊ ኮንስትራክት ነው ወደሚለው አካሄድ ይሄዳሉ። ስለነዚህ ወደዛ ለሚሄዱ ሰዎች ይህ ትልቅ አሚኒሽን ነው ማለት ነው። ካንት ስለዚህ አሁን ፖስት ሞደርን ሰዎች አውቆ እንደዚህ አይነት ተጠቀሙ ምናምን ብሎ ባይጽፍም እሱ ራሱ ኢፒስቴሞሎጂ ምናምን እየሰራ ነው ያለው።
ራሽናሊስቶች እና ኢምፕሪሲስቶች የሚባሉት እውቀት ስለዚህ ዓለም የምናውቀው ነገር እንዴት ነው የምናውቀው ለምለው ነገር መልስ እየሰጠ ነው እሱ ያለው። አሉ ኢምፕሪሲስቶች የሚባሉት በኤክስፒሪንስ ላይ በስድ ይሆናል የምለው አሉ። ሌሎች ደግሞ ሪዝን ላይ ነው ራሽናሊቲ ላይ ብቻ ነው በስድ የምለው አሉ። አይዲያሊዝም አለ። እነዚህ ቪውስ የተሰሩ ባሉበት ሰዓት ካንት ነው የጻፈው። ስለዚህ ያ ቪው በኋላ ግን ኢንተርፕሬት ሲደረግ ኦብጀክቲቭሊ ዓለምን ማወቅ አንችልም። The way the world is, apart from our concepts or conceptual schemes, or the way we use language. የምለውጋ ሲከር ፖስትሞደርኒስቶች አገባን ማለት ነው። ምን ማለት ነው? We create it. እኛን ክሬት የምናደርገው ላንጉዌጅ ነገሮችን ሶሻሊ ኮንስትራክት ናቸው። ሚኒንግ ትሩዝ የሚባለው ነገር ጋር ወደዛውን ቸኩዬ አልሄድም። ሪቻርድ ሮርቲን ላንሳ። እዚህ ላይ ሪቻርድ ሮርቲ የሚባል አሜሪካዊ ፈላስፋ ሞቷል። እሱ በጣም ኢንፍሉዌንሻል ነው። በጣም ኢንፍሉዌንሻል ፈላስፋ ነው። እሱም አሁን ያልኳቸውን አይነት ቪውስ በብዙ ጽሁፎቹ በመጽሐፎቹ ላይ ዲቨሎፕ አድርጓቸዋል። እሱ አንዱ ኢንትረስቲንግ የሚሆነው እዚህ ጋር አንድ እንደ ኮሜንታሪ ነገር ብናገር አናሊቲክ ፊሎሶፈሮች ማለት ነው፣ እኔ በተማርኩበት ትሬዲሽን ማለት ነው፣ ብዙዎች እንትኖች አይደሉም፣ ፖስት ሞደርኒስቶች አይደሉም። ፖስት ሞደርን ቪው የሚባለውን ነገር ብዙ ኢንፍሉዌንሻልም አይደለም ብዬ ተናግሬያለሁ በፊት ይመስለኛል። አሁን በፊት ተናግሬያለሁ እና አሁን ለማስታወስ ያህል ነው የተናገርኩትን። ይሄ ሰውዬ በኮንቲነንት በእንትን በአናሊቲክ ፊሎሶፊ ትሬዲሽን ውስጥ ከሚሰሩ ፈላስፎች ውስጥ ሆኖ ከውስጣቸው ሆኖ ቻለንጅ ሲያደርግ የነበረ ሰው ነው ማለት ነው። የእነሱን ያው የሞደርኒስቶችን ቪው፣ የሪዝንን አሰራር፣ የላንጉዌጅን አሰራር፣ ሪያሊቲ እንዴት እናውቃለን የምለውን ነገር ማለት ነው። ስለዚህ እሱ ለሶሻል ኮንስትራክሽኒስቶች ወይንም ለፖስት ሞደርኒስቶች በጣም ትልቅ ቻምፒዮን ነው ማለት ነው። በጣም ትልቅ ቻምፒዮን ነው ማለት ብዙ ነገር ከሱ ወስደዋል ማለት ነው። ስለዚህ እሱም አሁን ያነሳዋቸውን አይነት ቪዎችን ነው ዲቨሎፕ ያደርገው በአብዛኛው። ለማንኛውም እነዚህ አይነት ቪውስ ዲቨሎፕ ሊሆኑት የፖስት ሞደርን ቪውስ በአብዛኛው ኢንፍሉዌንሻል ሊሆኑት ኮሜንታሪ ነው ይሄኛው። በሊትሬቸር ዲፓርትመንት ሊጋል ስተዲስ ውስጥም አለ ዋናው እና ሄርመኒውቲክስ ማለት ቲዮሪ ኦፍ ኢንተርፕሬቴሽን ኦፍ ቴክስትስ እንበለው እስፔሻሊ መጽሐፍ ቅዱስ አተረጓጎም ላይ በጣም ትልቅ ቦታ በጣም ትልቅ ኢንፍሉዌንስ ነው ያለው። ሊትሬቸር ዲፓርትመንት በዓለም ላይ በአብዛኛው ማለት ይቻላል የፖስት ሞደርን ቪውስ ብዙ ኢንፍሉዌንስ ናቸው። ይህንን እንዴት ነው የምለው የሊትሬቸር ፈላስፎች ፖስት ሞደርኒስት ቪውስ ነው ፖስት ሞደርን ራይተርስ ኢንተራክት ሲያደርጉ ብዙዎቹ ሰዎች ሊትራሪ ክሪቲክስ ወይ የሊትሬቸር ሰዎች ሆኖ ስለሚገኙ ማለት ነው። ከዛ በኋላ ኦፍኮርስ ከፊሎሶፊ ዲፓርትመንት ካሉ ሰዎችን ጋር ኢንተራክት ያደርጋሉ። አንዳንዶቹ ፊሎሶፈሮችም ይህንን ቪው ይዛሉ። ግን አብዛኛው የፊሎሶፈሮች ብቻ ቪው እንዳይመስለን፣ ይሄ ለሊጋል ስታዲስ ሊትሬቸሩ ሰርሚኖቲክስ ውስጥ ምናምን ያለ ቪው እንደሆነም እንድታወቅልኝ ብዬ ነው። ለማንኛውም ስለዚህ በጣም ዋይደር ነው ለማለት ነው። ኦንሊ ፊሎሶፊ ዲፓርትመንት ውስጥ ያለ ቢሆን ኖሮ ምናልባት ትንሽ እንትን ይላል። ኤኒዌይ ኢንፍሉዌንሱ ምናልባት ሊቀንስ ይችላል ለማለት ብዬ ነው። አሁን ዋይደር ነው ለማለት ብዬ ነው። ስለዚህ ዋይደር ስለሆነ እኔ የሊትሬቸር ዲፓርትመንት ውስጥ እንዴት እንደምሰሩ ስለዛ መናገር አልችልም። ዶንት ሀቭ ኤክስፐርቲዝ ሊጋል ስታዲስ። ግን ያው እነዚህን ቪውስ አሁን የምናገራቸውን ቪውስ ሼር እንደሚያደርጉ እና በተለያየ መልኩ በየዲስፕሊናቸው አፕላይ እንደሚያደርጉ ነው ማለቱ አይ ቲንክ ኮሬክት ይመስለኛል። ሶ ሪቻርድ ዶርቲ ይህንን ስለ ፖስት ሞደርኒስት ቪው ስናገር እሱም አንዱ ነገር ስለ ትሩዝ የምናገረው ነገር ያው እኔ ትሩዝ ላይ ስለሆነ ፎከሴ ማለት ነው። ስለ ትሩዝ የምናገረው ነገር ኦብጀክቲቭ በሆነም ስለ ላንጉዌጅ ብዙ ይናገራል። ስለ ላንጉዌጅ ሪቻርድ ሮርቲ ብቻውን ማለት አይደለም፣ ሌሎች ፊሎሶፈሮችም ስለ ላንጉዌጅ እና ሪያሊቲ እንዴት ይገናኛሉ የምለውን ነገር ለማወቅ በጣም ብዙ ጥረት አድርገዋል። ኦፍኮርስ ግን ሪቻርድ ሮርቲ የፖስት ሞደርኒስት ራይተርስ አንዱ ኢንፍሉዌንሻል ራይተርስ ውስጥ ስለሆነ የእሱ ቪው ምንድን ነው የምለው በጣም ብዙ ነገር ነው ያለው። እኔ አስተውሉ፣ ፕሮግራሙም የተወሰነ ነው። እኔ ማነሳቸው ፖይንቶች ከትሩዝ ጋር የተገናኘውን ነው። ትሩዝ ኦብጀክቲቭ ነው አይደለም? ፖስት ሞደርኒስቶች እንዴት አታክ ያደረጉት ያንን፣ እንዴትስ መልስ መስጠት ይቻላል? እሱ ነው ፎከሴ። እሱ ላይ ሆኖ ብዙ ነገሮች የሚባሉትን እያንዳንዱ ነገር ውስጥ አልገባም፣ ምክንያቱም ኢት ካን ቴክ ዊክስ አንድ ዊክስ እዛ ሌሎች ቶፒኮችን ከበር ማድረግ ስለሚፈልግ ማለት ነው። ስለዚህ
ትሩዝን በአጭሩ ኢስ ፕሮዳክት ኦፍ ሶሻል ኮንስትራክሽን ነው። በአጭሩ እንደዚህ ልግለጽ፣ ላንጉጅ አርቢትራሪ ነው። ላንጉጅ ማለት ቮካብላሪስ የምንጠቀማቸው ቃላቶች የምንጠቀማቸው ማለት ነው። የተለያዩ ነገሮችን ዲስክራይብ ለማድረግ አርቢትራሪ ናቸው የምላ ቢው አለ። የስ አርቢትራሪ ነው የምለው ነገር ያስከዳል እንበልና እንሄድ። ዶግ የምለውን ነገር በእንግሊዝኛ በሌላ ቃል በፊት ጠርቶ ሊሆን ይችል ነበር፣ ቢሆን በዛው ይቀር ነበር። እኛም ውሻ የምለውን ነገር ሻው ብለን ጠርተን ቢሆን ኖሮ አዙረን ማለት ነው ሻው እየተባለ ሊቀር ይችል ነበር አይደል? ስለዚህ ምንድነው ላንጉዌጅ አርቢትራሪ ነው የምለውን ነገር ሊያስከል ይችላል፣ እና ሶሻሊ ኮንስትራክት ነው የምለው ነገር ያስከዳል። ኦፍኮርስ እኛ ነን አሁን ውሻ በእኛ ቋንቋ ዶግ በእንግሊዝኛ በተለያዩ ቋንቋዎች በዓለም ላይ ባሉ በብዙ ሺህ የሚቆጠሩ ቋንቋዎች የተለያየ ስም ይኖረዋል፣ ውሻ ባለበት ቦታ ማለት ነው። ሶ ሰዎች ውሻን ሲያዩ የሚሰጡት ስም አለ። በዛ መልኩ አርቢትራሪ ነው። ሶ የላንጉዌጅ ነገር ስነሳ አርቢትራሪ ነው ይልና አንዱ ቢዩ ይነሳና እንግዲህ ላንጉዌጅ ይህን ቮካብላሪ በተለያየ ሶሳይቲ ውስጥ አሁን ወደ ሶሻል ኮንስትራክሽን የምለው ነገር ውስጥ እየገባው ነው። የተለያዩ ሶሳይቲዎች ኮሚኒቲዎች ላንጉዌጅን የሚጠቀሙት ለተለያየ ፐርፐዝ ነው። ለራሳቸው ለፈለጉት ፐርፐዝ ይጠቀማሉ። ለተለያየ ፐርፐዝ ሲጠቀሙ ይሄ አርቢትራሪ የሆነው ላንጉዌጅ ማለት ነው ቮካብላሪስ ኦፍ ወርድስ ማለት ነው ዳይሬክትሊ ኦብጀክቲቭ የሆነውን ሪያሊቲ ከኛ ማይንዳችን ውጭ ያለውን ሪያሊቲ ሪፈር ማድረግ ሳይሆን ስራቸው ሰዎች ምንድነው አቺቭ ማድረግ የፈለጉት በዛ ቋንቋ ኮሚኒኬት ሲደራረጉ ማለት ነው። ምንድነው አቺቭ ማድረግ ጎላቸው ምንድን ነው? አንድ ላይ ተሰብስበው ረብሻ መፍጠር ከሆነ ቃላቶቹን ይጠቀሙና ቃላቶቹ በአንድ ጎል አቅጣጫ ያመጧቸዋል ማለት ነው። ሌላ ነገር አቺቭ ማድረግ ከፈለጉ ሳይንቲፊክ የሆነ ስራ መስራት ከፈለጉ ፕላኔትስ ምናምን የሚል ቃል ይጠቀሙና እጽዋት ለማጥናት ከፈለጉ ፕላንትስ የምለውን ይጠቀሙና አቺቭ የሚያደርጉት ነገር አለ። ግን ዋናው ነገር ኦብጀክቲቭ ሪያሊቲን ዳይሬክትሊ ዲስክራይብ እያደረገ ነው ወይ የምለው አይደለም ዋለው ነገር። ምክንያቱም ሶሻል ፋንክሽን አላቸው፣ የሆነ ኮሚኒቲ የሚጠቀሙበት ፐርፐዝ አለው ላንጉዌጅን። ከዛ ጋር የተነሳ ኢንሄረንትሊ ማለት ነው። ኢንሄረንትሊ ማለት ምንድን ነው? እነዚህ ላንጉዌጅ ሪያሊቲን ዲስክራይብ የሚያደርግ ልክ እንደ መስተዋት የሚገልጽልን ሳይሆን እውነት የሆነውን ነገር ከኛ አእምሮ ውጭ ያለውን ነገር እኛ አእምሯችን ውስጥ ኢንተርቴን የምናደርገው ነገር ጋር ማገናኘት ሳይሆን ለእኛ ዩስፉል የሆነ እንዲሁም እሱ ፕራግማቲስት ነው ማለት እውነት የሚባል ነገር የምሰራ ነገር ማለት ነው። ለሆነ ነገር ለፈለግነው ነገር የምሰራ ነገር ማለት ሁሉ እውነት ነው። አንድ ነገር ከሰራ እውነት ነው የምለው ነገር የለም። በዛ አይነት መልኩ እሱም አንድ ፕራግማቲክ ቲዮሪ ኦፍ ትሩዝ ነው የሚባለው። እኔ ከሰጠው ቲዮሪ ኦፍ ትሩዝ ጋር የሚጋጭ ነው እሱም ማለት ነው። ከሰራ አንድ ነገር እውነት ነው ማለት ነው፣ ካልሰራ እውነት አይደለም ነው። ከኦብጀክቲቭ ሪያሊቲ ጋር ይገናኛል አይገናኝም ሳይሆን ጥያቄው ይሰራል አይሰራም ነው። ስለዚህ አሁን ላንጉዌጅ ጌም ውስጥ ሰዎች ፓርቲስፔት ያደርጋሉ በየሶሳይቲው ማለት ነው። በየሶሳይቲው ሰዎች ላንጉዌጅ ጌም ነው የሚሉት። በላንጉዌጅ ጉዳይ ውስጥ ኮሚኒኬት ሲያደርጉ ምን እየተፈጠረ ነው ያለው? አቺቭ የሚያደርጓቸው ነገሮች አሉ። ያ እንትን አያሳየንም ነው። እንትን አያሳየንም ማለት ኦብጀክቲቭ ሪያሊቲ የሚባለው ነገር ከማይንድ ውጭ ያለው ሪያሊቲ ምን ይመስላል የምለውን ነገር እያሳየን አይደለም፣ ዳይሬክትሊ እያሳየን አይደለም። ቅድም ከአንተ ያልኩትን አስታውሱ። ሪያሊቲን በራሱ ምን እንደሆነ አናውቀውም። እኛ በኮንሰፕታችን ነው ክሬት የምናደርገው አይነት ነገር ነው። አብዛኛውን ነገር ሴንስ የምናደርገው ነገር ሪዛልት ኦፍ አወር ኮንሰፕቹዋል ስኬምስ ወይም ሀው ዩዝ አወር ላንጉዌጅ አይነት ብዬ የለም። አሁንም እዚህ ጋር መጣ ማለት ነው። ስለዚህ የላንጉዌጅ ነገር ነው አሁን ትልቅ ሚና የምጫወተው ማለት ነው። ሚኒንግ ጋር እንሄድ አሁን አሁን ይሄ ሄርሚኖቲክስ የምለው ነገር ለምሳሌ መጽሐፍ ቅዱስ፣ ሼክስፒር፣ የማርክስን መጽሐፍ ለምሳሌ ካፒታል ነው ምናምን የሚባለውን መጽሐፍ፣ የዳርዊንን መጽሐፍ መተርጎም የፈለገ ሰው ብኖር ሚኒንግ የሚባለውን ነገር የት ነው ያለው? ኦብጀክቲቭ የሆነ ሚኒንግ አለ ወይስ ጀስት ሶሻል የኛ የፈጠርነው ነገር ነው ትርጉም ማለት ነው? አንድ ቃል ትርጉም አለው ወይ? ፊክስድ የሆነ ትርጉም አለው ወይ? አክሮስ ታይም ሰዎች ሊጠቀሙት የሚችሉት አለው ወይ? ወይስ ጀስት እንደየኮሚኒቲው እና እንደየጊዜው ይለያያል? ዋትኤቨር ፐርፐስ ሰርቭስ ይሄ ነው ትርጉም ይሰጠናል ያሉት ነገር ነው ወይስ ዩኒቨርሳል የሆነ ኦብጀክቲቭ የሆነ ሚኒንግ አለ ለምለው ነገር ሄርሚኖቲክስ ላይ ምን ያህል ሚና ልጫወት እንደምችል ማየት ትችላላችሁ።
የኒቺ ቪው ይሁን የካንት ቪው ይሁን ስፔሻሊ አሁን የሮርቲም ቪው ቢሆን ሄርሚኖቲክስ ላይ ትልቅ ሚና ነው የሚጫወተው። ሄርሚኖቲክስ ቲዮሪ ኦፍ ኢንተርፕሬቴሽን ማለት ነው፣ መተርጎም መጽሐፍትን፣ የተለያዩ መጽሐፍትን ስናነብ የመተርጎም ነገር ማለት ነው። ስለዚህ አሁን በአንዱ አፕሊኬሽን ማለት ነው የላንጉዌጅ እና ሚኒንግ የሚባለው ነገር እንግዲህ አስተውሉ፣ እውነት የሚባል ነገር ሰዎች እርስ በርስ የሚጠቀሙበት ከላንጉዌጅ ጋር ኢንሄረንትሊ የተገናኘ ነገር ግን ዳይሬክትሊ ሪያሊቲን ይገልጻል የምለው ነገር አላስፈላጊ ነው ነው። እንግዲህ ላንጉዌጅ ቃላት ቃላትን ነው ሪፈር የሚያደርጉት። የእነሱ ሚኒንግ ራሱ ቃላት ከቃላት ጋር ባላቸው ነገር ነው የሚወሰነው እና ስራ ላይ በምናውለው ነገር ነው ዲተርሚን የሚደረገው እንጂ ስለ ኤክስተርናል የሆነ ወርልድ ኦብጀክቲቭ ወርልድ የሚገልጹት ነገር ለሁሉም ሰው ኦብጀክቲቭ በሆነ መልኩ የምሰጡት ትርጉም የለም ነው የምሰጡት። የሆነ ፍክትድ የሆነ ዩኒቨርሳል የሆነ ትርጉም የለም ነው። ይሄ እንግዲህ በጣም ኮምፕሊኬትድ የሆነ ቪው ነው። ይሰራል ማለት አይደለም። በጣም ኢንትረስቲንግ እና ኮምፕሊኬትድ የሆነ ቪው ነው። ላስት ዊክ የገለጽኩትና የዛሬው በጣም ልዩነት እንዳለው ማየት ይችላላችሁ። ላስት ዊክ በአብዛኛው ያልኩት ነገር ከኮንሰፕት ኦፍ ትሩዝን ስናስብ ኦብጀክቲቭ ነው ሬሌቲቭ ነው ምናምን የምለው ነገር ብናስብ በዛ ላይ በአብዛኛውን ነገር ማስቀረት የምንችለው ነገር ይመስላል። ይሄኛው ግን ብዙ ነገር ነው ያለው። ስለዚህ አሁን ወደ ሰመራይዝ እያደረኩ ነው ያለሁት እና ሰመራይዝ ሳደርግ ደግሞ ማነሳው ፖይንት ይኖራል። አሁን ስለ ላንጉዌጅ እንድናስብ ፎርስ ያደርገናል ማለት ነው። ፖስት ሞደርኒዝም ስለ ላንጉዌጅ እንድናስብ ፎርስ ያደርገናል ከምንም ጊዜ በላይ ማለት ነው። ማለት በፊት ላንጉዌጅ ምን ሰራ ነበረ? ከሪያሊቲ ጋር እንዴት ነበር የሚያገናኘን? አሁንስ የላንጉዌጅ ሮል ምንድን ነው ኢን ሪሌሽን ቱ ሪያሊቲ ማለት ነው። እንደገና ደግሞ አሁን ደግሞ የቋንቋ ሚና ከሪያሊቲ ጋር ሲባል ደግሞ ከእውነት ጋር ምንድን ነው? ትሩ የምለውን ቃል እዩት እንግዲህ፣ ትሩ የምለውን ቃል እውነት የምለውን ቃል አርቢትራሪ የሆነ አንድ ቮካብላሪ ነው። በተለያየ ቮካብላሪ የተለያየ ትርጉም ሊኖረው ይችላል። ስለዚህ ስለ ኦብጀክቲቭ ወርልድ የሚገልጸው ነገር የለም ነው። ሶሻል ኒዶቻችን ኮንቲንጀንት ነው የሚሉት። ኮንቲንጀንት ኒድስ በተለያየ አጋጣሚ ለተለያየ ነገር ለፈለግናቸው ነገሮች ነው ቃላቶችን የምንጠቀማቸው ነው። ስለዚህ ዳይሬክትሊ ከዛ ውጪ የሆነ ፋንክሽን የላቸውም። ከዛ ውጪ የሆነ እውነት ሌላ ትርጉም የለውም ከሆነ በጣም ይሄ ሲሪየስ ነው ማለት ነው። ጉድ። አሁን ይሄንን ስታዩ ወደ እንትን ልመልስ። ይሄን ነገር አንዱ የመጣበት ምክንያት ቅድም የኢንላይትመንት ፕሮጀክት የሞደርኒዝም ፕሮጀክት በቃ ላይመለስ ቀጥ ብሎ ወደፊት ፕሮግሬሱ የሚሄድ ይመስልና ከዛ ትልቅ አይነት ባምፕ ያጋጥመው እና ካታስትሮፊስ ማለት ነው በ20th ሴንቸሪ ሂስትሪ ውስጥ ከዛ ሰዎች ስለ ሰዎች ሂውማን ኮንዲሽን ማሰብ ጀመሩ። በዛ ውስጥም ኦፍኮርስ ሪዝን ለካ ይህን ያህል ፓወር አሉ ብንልም የምለው ነገር ውስጥ ማስገባን ብዬ ነበረ። እሱ ብቻውን ወደዚህ አሁን ወደማምለው ሀሳብ አላመጣም። እሱ ብቻውን አመጣ እያልኩኝ አይደለም። እሱ ስለ ሰዎች የምናስበውን ነገር እንደገና ቆም ብለን እንድናስብ አደረገን። አሁን ሪዝን ምን ያህል አቢሊቲ አለው፣ ምን ያህል ፓወርፉል ነው የምለውን ነገር ሪቫሉዌት አደረገን ማለት ነው። ስለዚህ አሁን በዚህ ኢቫሉዌሽን ውስጥ ሌላ ነገር ላያመጣ ነው። አሁን የወሰድኳቸው የላንጉዌጅ እና የሪያሊቲ ሪሌሽንሽፕ እነ ሪቻርድ ሮርቲ እና እነ ኮንሰፕቹዋል ስኪም ላይ ዲፔንድ ያደርጋል፣ በፐርስፔክቲቭ ላይ ዲፔንድ ያደርጋል የሚሉ ፈላስፎች ያመጡት ኢንፍሉዌንሻል ቪው አለ እንዳለ። ይሄ ፊሎሶፊካል ኢንትረስቲንግ የሆኑ ቪውስ ናቸው። ከዛ ደግሞ ሌሎች ስቶሪስ አሉ ከዚህ ውጪ። እነሱ እንዲሁም ሞር ኢንፍሉዌንሻል ናቸው ማለት ይቻላል። ምክንያቱም የነ ሪቻርድ ሮርቲን የእነዚህን የፊሎሶፈሮችን ስራ እያነበቡ አይደለም በየሊትሬቸር ዲፓርትመንቱ እና በተለያዩ ዲፓርትመንቶች ውስጥ ያሉ ሰዎች ስለ ፖስት ሞደርኒዝም የምናገሩት። ሌላ ደግሞ ስቶሪ አለ። አንዱ ምንድነው ቅድም ስናገር ስለ ሞደርኒዝም ስናገር ሞደርኒዝም በፊት ሪሲቭድ የሆነ ዊስደም ኦር ዶግማ ሱፐርስቲሽን ሪሊጅን ምናምን የሚባሉ ነገሮች አሉ። እነሱ ነገሮችን መተው አለብን። በሂውማን ሪዝን ላይ ዲፐንድ አድርገን ኢንላይትንድ እንሆን ራሳችንን። ብርሃን ነገር የለም፣ እንደ ብርሃን ሪዝን ያሳየናል። በዛ ዓለምን ዲስከቨር እያደረግን ቀጥል ብሎ ነበረ። ግና ምን ነበረ ይዞ ዩኒቨርሳል የሆነ ናራቲቭስ ነበሩ። አሁን ወደዛ ሊትሬቸር ውስጥ ምናምን ላይ ብዙ ጊዜ የምንነገረውን
ዩኒቨርሳል የሆኑ ናራቲቭስ ነበሩ። ሰው እንዲህ ነው፣ ከዚህ መጣ፣ እግዚአብሔር ፈጠረው የመሳሰሉ ስለሉ እና በጣም ግሎባል የሆነ ዩኒቨርሳል የሆነ ስትራክቸር ያላቸው ቲም ያላቸው ኦሪንቴሽን ያላቸው አሏቸው። ሶ እነዚህ ዩኒቨርሳል የሆነ ሚኒንግ ዩኒቨርሳል የሆነ ኦብጀክቲቭ የሆነ ሚኒንግ ለሁሉም አፕሊካብል ነው የሚባለው ነገር አይሰራም የምለውን ነገር የበለጠ እንዲሁም ማቀንቀን የጀመሩት አሁን እነዚህ የፈላስፎቹን ብሬክ ስጡ እዚህ ጋር ማለት ነው። ብሬክ ሰተን በሌላ መልኩ ደግሞ ፖስትሞደርኒዝም ኮንፍሉንስ ኦፍ ነምበር ኦፍ ፋክተርስ ነው ለማለት ነው፣ ምሳሌ ለማሳየት ነው። አሁን በጣም ኢምፖርታንት ስለሆነ ነው ማንሳት ስላለብኝ ነው። ስለዚህ አሁን ኮሎኒያሊዝም፣ ስለ ኮሎኒያሊዝም አስቡ። ማልታይ ካልቸራሊዝም የሚባለውን ነገር ብዙ ብዙ ካልቸሮችን ብዙ ፐርስፔክቲቮችን የሰዎችን ኤክስፒሪየንስ ሼር ማድረግን ማሰብ እንጀምር ማለት ነው። አሁን በፊት ስታሰብ የነበረው ብዙዎቹ እንደምሉት የዋይት ዶሚኔትድ የነጮች ዋይት ሲባል የነጭ ወንዶች ዋይት ሜልስ ነው ብዙ ጊዜ የሚሏቸው ዋይት ሜል ዶሚኔትድ ዩሮሴንትሪክ ወርልድ ቪው ነበረ በአንድ ወቅት። ስለ ሪዝን ኦብጀክቲቭ ዩኒቨርሳል ሪዝን እንደዚህ እያለ ሲሄድ ነበረ። ነገር ግን ማልቲካልቸራሊዝም የብዙ ካልቸሮች ለምሳሌ እንደና አሜሪካ የብዙ ካልቸሮች አንድ ላይ መምጣት የሰዎች ኢንተራክት ማድረግ ሼር ብዙ ኤክስፒሪየንሶችን አንዱ ከአንዱ ጋር እያገናኙ ማየት በፊት ያልተለመደ ነገር አለ። እንደገና ደግሞ ኮሎኒያሊዝም ነበረ። ኮሎኒያሊዝም ደግሞ እነዚህ የዩሮፒያን ናራቲቭ አለ፣ ስለ ሂውማን ደስቲኒ፣ ስለ ሂውማን ቪውስ አሉ አይደለም፣ የተለያዩ ቪውስ። እነዛም ቪውስ ግሎባል የሁሉም ቪውስ አድርገው ነበር ይዞ ሲሄዱ የነበሩት። ነገር ግን ከኮሎኒያሊዝም በኋላ ደግሞ የተለያዩ ፖስት ኮሎኒያል የሆነ ሊትሬቸር ውስጥ ፍልስፍና ውስጥ የሚጽፉ ሰዎች እንደዛ ዩኒቨርሳል የሆነ ናራቲቭ ሜታ ናራቲቭ ነው የሚባለው ሁሉንም ዲስክራይብ የሚያደርግ የሁሉንም ሂውማን ኮንዲሽን ዲስክራይብ የሚያደርግ ሜታ ናራቲቭ ማለት ለሁሉም የሚያገለግል ዩኒቨርሳል የሆነ ሚኒንግ ያለው ናራቲቭ የለም። እነዚህ ናራቲቮች ሁሉም በየሰዎች ኮንዲሽን ላይ ዲፐንደንት ናቸው። የብላክ ስትራግል አለ፣ ለብላኮች ስትራግል የብላክ ስትራግል አጋንስት ዋይት ኮሎኒያሊዝም ማለት ነው። የራሳቸው ዲቨሎፕ ያደርጓቸው ኤክስፒሪየንስ ላይ ቤዝድ የሆኑ ፐርስፔክቲቮች አሉ። እውነት የሚሆነው ነገር ለነሱ ሲግኒፊካንት የሆኑ ነገሮች፣ ሚኒንግፉል የሆኑ ነገሮች እዛ ላይ ዲፐንድ የሚያደርጉ ናቸው። ኦኬ፣ የዋይቶች ሌላ ነው። እንደገና ደግሞ የተጨቆኑት ኮሎናይዝድ የሆኑት ደግሞ ሌላ ነው። ወደ አፍሪካን አሜሪካን ብንመጣ እዚህም ደግሞ ከባርነት የወጡ ሰዎች ኤክስፒሪየንስ የሚያደርጉት ነገርና ባሪ አድርጓቸው የገዟቸው ብዙ ሼር ማያደርጓቸው ነገሮች አሉ። አንደርስታንዲንጎች ራሱ አሉ። ብላክ ኤክስፒሪየንስ ማለት ነው፣ ከስሌቨሪ ዲሰንድ ያደርጉት ማለት ነው። ወደኛው ከፈለግን አሁን ደግሞ ወደ ኢትዮጵያ እንግባና ኦሮሞዎች፣ አማራዎች፣ ወላይታዎች፣ ስዳማዎች ናራቲቮች አሉ፣ ናራቲቮች የሉም? እንዲሁም ይሄንን በዚህ አጋጣሚ መናገሩ ኢምፖርታንት ብዬ ነው የማስበው፣ እንድናስብ ያደርገናል። ይህ አህዳዊ አስተሳሰብ የሚባለው ነገር እንደ ሜታ ናራቲቭ ውሰዱት። ኢትዮጵያዊነት የሚባለው አህዳዊ አስተሳሰብ እንደርሱ እያደረኩት አይደለም፣ የተናገርኩ ነው ያሉት፣ የገለጽኩ ነው ያሉት፣ ከቶፒክ ጋር ለማገናኘን ማለት ነው። ስለዚህ ኢንዲቪጁዋልስ ኮሚኒቲስ፣ ብሔር ብሔረሰቦች፣ ቅድም ብዬ ፖስት አድርጌ ነበር፣ ብሔር ብሔረሰቦች የራሳቸው ኤክስፒሪየንሶች አሏቸው። የሆነ ሼር ሊሆነ አንድ የምናገርላቸው ሁሉንም አንድ የሚያደርግ ስቶሪ የለንም የሚሉት ላስተዋለ ሰው የፖስት ሞደርኒስቶችን ቪው አፕሊኬሽን አለው እዚህ ጋር። እኛም ማልቲናሽናል ማልቲካልቸራል ኔሽን ነን የምለው ቪው የፖስት ሞደርኒስቶች ቪው ነው። መጥፎ ነው፣ በዚህ ሰንሱ መጥፎ ነው እያልኩ አይደለም። ማልቲካልቸራል ነው ኦፍኮርስ፣ ብዙ ካልቸሮች አሉ ኢትዮጵያ ውስጥ፣ እሱ እንድና እያደረኩ አይደለም። ግን አንዳንዴ እንደዚህ አይነት ቪውስ ካነሳን በኋላ የት እንደምንሄድ አንዳንዴ አናቅም፣ እና ለዛ ቆም ብለን ማሰብ ይኖርብናል። እንደዚህ አይነት ቪው ከያዙ በኋላ ለሆነ ኢንፎርምድ ለመሆን ለአንደርስታንድ ለመደራደግ በጣም ነው የምጠቅመን። ግን የጃስትስ ጥያቄ ስመጣ ላስት ዊክም ስለ ጃስትስ እና ትሩስ ተናግሬ ነበረ። ሌላ ጊዜ ደግሞ ሪስፖንስ ስለዚህ ሲሰጥ ደግሞ የጃስትስ እና ትሩስ በፖስት ሞደርን ቪው እና ከፖስት ሞደርን ቪው ለየት ባለው እንዴት ነው የምታየው የምለሆንም አነሳለሁ። ስለዚህ ይሄ የኛው ማልታይ ናሽናል ማልታይ ካልቸራል ኔሽን አንድ አገር የምለው ነገር በፊት ኢትዮጵያ በሚባለው ናራቲቭ ነበረ አህዳዊ የምሉት፣ አንድ ቋንቋ አንድ ሃይማኖት። ኤኒዌይ
ምን ያው እሱም ፖለቲካውን ሪስፖንድ እያደረኩ አይደለም፣ ግን ዞሮ ዞሮ ግን የፖስት ሞደርኒስቶች ቪው በኢንተሌክቹዋልስ የሚባሉት ኤሊቶች በሚባሉት ያስተጋቡ እንደሆነ እንድናስተውል ብዬ ነው። ሳምፓርቱ እውነት አለው፣ ሳምፓርቱ ምስጋሪት ነው የሚሆነው። ለምን ምስጋሪት ይሆናል? ዛሬ አልናገርም፣ ያንን አሳያለሁ ሌላ ቀን ማለት ነው። የእኔ ስራ ማልቀበላቸውን ነገሮችን ምክንያት ሰጥቼ ማሳየት ነው። ኦፍኮርስ ማለት ግን የሚቀበላቸው አሉ። የሚቀበላቸው ማለት ያው የተለያዩ ብሔረሰቦች አሉ ኢትዮጵያ፣ ምንም ጥያቄ የለውም። ፋክት ማልታይ ካልቸራል ሪሌሽንሽፖች አሉ፣ ላንጉጆች ብዙ አሉ፣ ምንም ፋክት ነው። ስለዚህ ድቤት አያስፈልገውም። የጃስቲስ ጥያቄ ስመጣ አንድ ሀገር ሆነ መኖር አለብን የለብንም ሲባል ግን ናራቲቮችን በተመለከተ የፖስት ሞደርኒስቶች ምንድን ነው የምሉት? ትሩዝ ሶሻሊ ኮንስትራክትድ ስለሆነ ኦብጀክቲቭ ስላልሆነ ወደ ኢትዮጵያም ከፈለጋችሁ ተመልሳችሁ ፕራይማሪ ሲያላችሁ እኔ አሁን ጀነራሉን እየተናገርኩ ነው። ስለዚህ ትሩዝ የሚባል ነገር ሶሻሊ ኮንስትራክት ስለሆነ ኮንቲንጀንት ስለሆነ ዲፐንድስ ኦን አውር ኒድስ ዲፐንድስ ኦን አውር ሶሻል ሲቹዌሽንስ የምለው ቪው ስላለ እነዚህ የተለያዩ ፐርስፔክቲቮች ዲቨሎፕ ማድረግ አለባቸው። ዓለም በዚህ መልኩ ነው የምትገለጸውም መሆን ያለባትም የምለው ቪው ፍላውሪሽ ማድረግ ጀመረ ማለት ነው በየቦታው። ስለዚህ ማልቲካልቸራሊዝም ዳይቨርሲቲ ምናምን ባሉ ነገሮች ብዙዎቹ ኢን ሳም ሴንስ የአንድ ዶሚናንት የሆነውን ቪው ሪጀክት ለማድረግ ነው። ኦፍኮርስ ዶሚናንት የሆኑ ቪውስ ሮንግ ሲሆኑ ሪጀክት መደረግ አለባቸው። ስለዛ ዲፐንድ እያደረግኩኝ አይደለም፣ ግን ያው ሪጀክት የሚደረግ ነገር ላይ ለምሳሌ ሰው መሆናችንን ሰው መሆኔን ኮስችን ውስጥ የሚያስገባ ከሆነ እንደ ሰው እንደ አንድ ግለሰብ ያሉኝ መብቶች ከየት ነው የሚመጡት የምለውን ነገር ፋውንዴሽናቸው ምንድን ነው የምለውን ነገር ኔጌት የሚያደርግ አይነት ቪው ብመጣ ኦፍኮርስ ያኔ ነው ይሄን ነገር አልቀበለውም ማለት የሚገባን ጊዜ ይኖራል። ስለዚህ እነዚህን አይነት ነገሮች የሚቆሙበት ቦታ አለ፣ ኮስችን የሚደረጉበት ቦታ አለ። ነገር ግን ፖስት ሞደርኒዝም ቱ ኢን ሳም ሴንስ ሰዎችን አዌርነስ ፈጥሯል ማለት ነው። የስ ዊ አር ሂውማንስ ግን የሆነ ማልታይ ዲመንሽናል የሆኑ በኤክስፒሪየንስ ደረጃ ማለት ነው ማልታይ ፋሴት የሆነ ብዙ አስፔክቶች አሉን። ላንጎጃችን፣ ካልቸራችን፣ ብዙ ኤክስፒሪየንሶቻችን የምለው ነገር አለ። ስለዚህ በዛ መልኩ ፖዘቲቭ ነው ማለት ነው። ስለዚህ አሁን እዩ ሪዝን እዚህ ላይ ኦብጀክቲቭ የሆነ ምንኝ ኦብጀክቲቭ የሆነ ትሩዝ ለሁሉም ሰዎች ብሎንግ የሚያደርግ ነገር ፐርስፔክቲቭ አለ ወይ የለም የምለው ነገር ላይ ነው ፖስት ሞደርኒዝም የለም ወደምለው ይወስደናል። ስለዚህ ዛት ኢዝ ዋት አይ አም ጎይንግ ቱ አርጊው አጌንስት። እሱ ጋር ችግር አለ ነው የምለው ነገር ግን ፐርስፔክቲቮች በተለያዩ ፐርስፔክቲቮች እና የተለያዩ ኤክስፒሪየንሶች ኢንካሬጅ መሆን እንዳለባቸው የሆነ አንድ ቪው በሌላው ላይ በሌሎች ላይ ሲምፕሊ ዶሚኔት ማድረግ ብቻ ሳይሆን ኢምፖዝ መደረግ እንደሌለበት እንደ ዩኒቨርሳል ትሩዝ ቻሌንጅ መደረጉ ዛት ፖዚቲቭ ቲንግ ማለት ነው። ፖዚቲቭ ነገር ነው ማለት ነው። በሱ መጥፎ ነገር አይደለም። ምክንያቱም ሰዎች ኤክስፒሪየንሳቸው ሪያሊቲን እንዴት ኤክስፒሪየንስ እንደሚያደርጉ ኢትስ ፋይን። ያንን ኤክስፒሪየንስ ሼር ማድረግ ይቻላል። የሌሎችን ዶሚናንት ሂስቶሪካሊ በአጋጣሚ ዶሚናንት የሆነ ቪው ናራቲቭ ሁሉን ኦቨርአርቺንግ የሆነው ለሁሉም መልስ ይሆናል የምለው ነገር ሮንግ ከሆነ ስህተት ስኖረው እሱ ሪጀክት መደረግ አለበት። አሁን ይህንን እዩ እንግዲህ ይሄ ለወደፊት ለሪሊጅን ምን ያህል አፕሊኬሽን እንዳለው ዩኒቨርሳል የሆነ ቲም ያላቸው ሪሊጅኖች አሉ። ክርስትና ዩኒቨርሳል ቲም አለው። ለሁሉም ሰው የሚሆኑ ነገሮች አሉ ይላል። ለሁሉም ከምን ብሔርም ብሔረሰቡም ሬስ ጥቁር ነጭ የሚል ሳይሆን ለሁሉም ይላል። ስለዚህ ኦብጀክቲቭ የሆነ ምንን ከሌለው ክርስትና ደግሞ ምን ያህል ቻሌንጅ እንደምደረግ ዩ ካን ሲ ክርስቲያን የሆናችሁት ማለት ነው። ያልሆኑ ማየት ይችላሉ። ኦፍኮርስ ክርስትና ብቻ አይደለም፣ ኦፍኮርስ ሌላውም ሪሊጅን ዩኒቨርሳል የሆነ ኦሪንቴሽን ያላቸው ሰዎችን ሁሉ አድረስ የሚያደርጉ ሪሊጅኖች ሁሉ ሜታ ናራቲቭ አላቸው። ሜታ ናራቲቭ ማለት ናራቲቭ ዛስ ኦቨር አርቺንግ ማለት ነው። ሁሉንም የሚያካትት አለ። ስለዚህ ጃስት ኢዝ ዛት ሮንግ እሱንም መጠየቅ ይቻላል። ሶ ፖስት ሞደርኒዝም ፖዘቲቭ ሳይዱ ምንድን ነው? የሆነ ሂውማን ሪዝን አሎን ዊዛውት ኤኒ ኮስችን። ይህን ሰማሪያ እያደረኩ ነው። ዊዛውት ኤኒ ኮስችን ባለፈው በሞደርኒስቶች በኤንላይትመንት ፒሪየድ ጊዜ ለሂውማን ሪዝን የተሰጠው ቦታ ዊዛውት ኮስችን ዘ ኦንሊ ካይንድ ኦፍ ዘ አልቲሜት ሶርስ ኦፍ ትሩዝ ዘ አልቲሜት ጃጅ ኦር አርቢተር ነው የምለውን ቪው ቻሌንጅ ማድረጉ
በጣም ኢምፖርታንት ነገር ነው። የስ ሂውማን ሪዝን ሃዝ ቫሊዩስ ባት ኢትስ ኖት ኦምኒፖተንት፣ ሁሉም የሚችል አይደለም ሂውማን ሪዝን። ኤንድ ኢትስ ኖት ዘ ኦንሊ ሶርስ ኦፍ ትሩዝም አይደለም። ኦፍኮርስ ባላንስ መደረግ አለበት። ኤክስፒሪየንስ አለ፣ ሪዝን አለ። እነዚህ ነገሮች ባላንስ ሲያጡ ብዙ መረን የሆነ አካሄድ ሊካሄድ ይችላል። መረን የለቀቀ አጠቃቀም የሪዝንን ማለት ነው ከሚገባው በላይ ናቹራሊ ከሆነው በላይ አድርጎ ቦታ ሊሰጡት ፖስት ሞደርኒዝም ሀምብል እንዲሆኑ ሂውማን ኮንዲሽንስ ብዙ ነገሮቻችን ሼፕ ሊያደርጉ እንደሚችሉ ያስተምራል። አንድ ፖይንት እዚህ ጋር ላስቀምጥ፣ ይሄ ከዚህ አሁን ከአንስታው ጋር ስለሚሄድ ማለት ነው። ማለት ብዙ ነገሮችን አንደርስታንድ ለመደራረግ በምንሞክር ጊዜ ስንሞክር ብዙ ጊዜ የራሳችን አንደርስታንዲንግ ፕራየር ብሊፍስ ቀድመን የምናውቃቸው ወይም የምናምናቸው ነገሮች አወር ፕሪሰፖዚሽንስ ማለት ነው። እነዛ ነገሮች አንድ ነገር ከሌሎች ሰዎች ጋር ኮሚኒኬት ለማድረግ ዳያሎግ ስናደርግ በጣም ሼፕ ሊያደርጉን እንደሚችሉ ይሄን ማወቅ አለብን፣ ግራንት ማድረግ አለብን። ለዚህ ፖስት ሞደርኒስቶች ትልቅ ስራ ነው የሰሩት። የእኛ ሶሻል ኤክስፒሪየንስስ ሂውማን ኤክስፒሪየንስስ ቢንግ ብላክ ዋይት ኦሮሞ አማራ የመሳሰሉ ነገሮች አሉ። እነሱ ሼፕ ያደርጉናል። ዊ ብሪንግ ዋት ዊ ብሊቭ አወር ፕራየር ብሊፍስ ኤንድ ኤክስፒሪየንስስ ቱ አወር ቴብል ዲስካሽን ላይ ዲቤት ላይ ማለት ነው። እነዚህን አክኖሌጅ ማድረጉና ሶርት አውት ማድረጉ የትኛው ነው ጥሩ ትክክል፣ የትኛው ነው ያልሆነው የምለውን ነገር ዊ ሃቭ ቱ ፋይንድ አ ሙቹዋል ግራውንድ ኮመን ግራውንድ። የተለያዩ ኤክስፒሪየንሶችን ይዞ የሚመጡ የተለያዩ ፕሪሰፖዚሽንስ ይዞ የሚመጡ የተለያዩ አንደርስታንዲንጎችን ይዞ የሚመጡ ሰዎች የካልቸራል ኤክስፒሪየንስ ይሁን ከሪሊጂየስ ይሁን ከምንም ይሁን የሆነ ሙቹዋል ግራውንድ ፈልገው አግሪ አድርጎ ኮመን የሆነ ነገር ከዛ በኋላ ፐርሱ ማያደርጉ ከሆነ ለሁለቱም ግሩፕ ለማልታይ ብዙ ግሩፖችን ቢሆኑ ለእነሱ የሚሆን ነገር አብሮ ፐርሱ ማያደርጉ ከሆነ ዲቫይድድ እንደሆን ነው የምንቀረው። ዊ ዊል ጎ አጋንስት ዋን አናዘር ኦል ዘ ታይም። ስለዚህ ይሄ ነገር ሊሚቴሽናችን እኛ ሲምፕሊ ሪዝን የምናደርግ ማሽን ብቻ አለመሆናችን፣ አወር ኤክስፒሪየንስስ አወር ካልቸር ኤንድ ኦልሶ አወር ላንጉጅ ዘይ ኦል ፕሌይ ኢምፖርታንት ሮልስ የምለውን ነገር ፖስት ሞደርኒዝም ያስተማረን ነገር ቢኖር አንዱ ነገር ይሄንን ነው። ነገር ግን ይሄን ነገር ማስተማር አንድ ነገር ነው እና ደግሞ ትሩዝ የሚባል ነገር ኦብጀክቲቭሊ የለም ብሎ ኮንክሉድ ማድረግ ጣጣና ግርዝ። አንድ ነገር ካስተማርን በኋላ ደግሞ መልሶ ያስተማርንን ነገር ያሳየንን ነገር ደግሞ መልሶ አንደርማይን የሚያደርግ ነገር አንድ ነገር ፋውንዴሽናል የሆነ ነገር ከሰጠን በኋላ ከእጃችን መልሶ መውሰድ አይነት ነገር ነው የሚሆነው። ክሪቲሳይዝ ሳደርግ ነው ይሄን በደንብ የምናገረው። አንድ ነገር ካሳየን በኋላ የስ ዛት ራይት ካል በኋላ ግን መልሶ ያን ራይት ያልነውን ነገር ድና የሚያደርግ ነገር መሆን የለበትም። ምክንያቱም የሆነ ኮመን ነገር እንደሌለን አድርጎ ኦብጀክቲቭሊ ምንም አይነት ግሩፖች ኦብጀክቲቭሊ ኮመን የሆነ ነገር የለም ትሩዝም ይሁን ምንንግም ይሁን ምናምን ብሎ መሄድ የተነሳንበትን ነገር አንደርማይን ነው የሚያደርገው። ሰልፍ ዲፒቲንግ ነው የሚሆነው። ያ ሰልፍ ዲፒቲንግ ኔቸር ስላለው ነው ፖስት ሞደርኒዝም ዊዝ ሳም ጉድስ ካስተማረን ቆም ብለን እንድናስብ የሚያደርገን። ምሳሌዎች ያው መጽሐፎች፣ የተለያዩ መጽሐፎች ሲተረጉሙ መጽሐፎች ውስጥ ምንም የለም ማለት ነው። ማለት ሳብጀክቲቭ የሆኑ ካልቸራሊ ኮንዲሽን የሆኑ ሶሻሊ ኮንስትራክቲቭ የሆኑ ምንንጎች ናቸው። ዊ ጃስት ሪድ ኢንቱ ዘም ማለት ነው። አወር ኦን ኤክስፒሪየንስ ኦር አወር ባክግራውንድ አሳምፕሽንስ ዋትኤቨር ማለት ፕራየር ቢሊፍስ ማለት ነው። እንደዛ ከሆነ ደግሞ ምን ላይ ነው ምንቆመው? ምንቆምበት ቦታ ልናጣ ነው። ምንቆመው በራሳችን አንደርስታንዲንግ ላይ ብቻ ነው የሚሆነው። ደግሞ ዓለም እንደዛ እንደማይሰራ ዊ ኦል ነው ኢት ለማንኛውም ስለዚህ ስለምናውቀው ነው we have to be very careful ማለት። ስለዚህ reason is the only way ማለት የምለው ነገር the only source ultimate authority የምለው ነገር ቻሌንጅ መደረጉ reason has no value ወደምለው ደግሞ አንዳንዶቹ ከሄዱ አሁንም reason እያደረጉ ነው እየሄዱ ያሉት። ለማንኛውም and it's tempting criticize ማድረጉ ግን ክርስቲሙን ላስቀምጠው ለጊዜው። ስለዚህ reason ultimate authority ነው የምለውን አይነት view ሳይንስ ሪዝን ሎጂክ ምናምን የመሳሰሉ ነገሮች ናቸው የምለውን ነገር ምንም ሱፐርናቹራል የሆነ ዲመንሽን አያስፈልግም፣ ሌላ ኦቶሪቲ አያስፈልግም የምለውን ነገር ይዞ ከዛ በኋላ ይዞ እንደሮጡ መቅረት መጨረሻው ችግር ውስጥ ሊከት ስለሚችል የስ ሪዝን ብቻውን አልቲሜት ሶርስ አይደለም
ኤክስፒሪየንስ ሶሻል ኤክስፒሪየንሶችም ኮንዲሽኖችም ሼፕ የሚያደርጉት ነገር አለ። ዊ ብሪንግ ቲንግስ ቱ አወር ቴብል ፎር ዋት ኤቨር ፐርፐዝ የምለው ነገር ሁለቱም ባላንስ እያደረግን ማየቱ መልካም ነው። ለዚህ አሁን ለመጨረስ ፐርፌክት የሆነ ኤግዛምፕል፣ ፐርፌክት የሚባለውን ቃል አውቄ ነው የምጠቀመው፣ በስተት አይደለም፣ ተሳስቼ አይደለም። አሜሪካን የአሜሪካን የዲሞክራቶች እና የሪፐብሊካኖችን ፖለቲካ ይዩ። አሁን ምን ያህል ኮሚኒኬት ማድረግ እንዳልቻሉ፣ ይህ ስለ ፖስት ሞደርኒዝም የተናገርኩ አይደለም፣ ምሳሌውን ነው የምለው። ሰዎች የሚያምኑበትን ነገር አናስነካን ካሉ እዛው በሚያምኑት ነገር ላይ ዲግ የሚያደርጉ ከሆነ ኮመን የሆነ ነገር ግራውንድ ፈልገው ለመግባባት ኮምፕሮማይዝ አድርገው አንድ ነገር ላይ አግሪ ለማድረግ ማይሄዱ ከሆነ አሁን ማለት የአሜሪካ ኤግዛምፕል በጣም ቤስት ኤግዛምፕል ነው ማለት ነው። በጣም ትልቅ ፕሮብሌም ላይ ነው ያሉት አሜሪካ ፖለቲካሊ ስፒኪንግ ማለት ነው። ምንም አይነት ነገር ፊት ለፊት ሰው እያየ አሁን ትራምፕ ሰውን ሹት አድርጎ ብገል ሪፐብሊካኖች ኢንተርፕሬት የሚያደርጉበት ሌላ ነገር ይኖራል፣ ዲሞክራቶች የሚያደርጉበት ሌላ ነገር ይኖራል። ይህን ያህል መሄድ አስፈላጊ አይደለም፣ ግን ሄደዋል። ሰዎች ምንድነው ሁለቱ አንስማማም ስሉ የራሳቸውን ቀድሞ የሚያስቡትን ነገር ላይ ከሆነ ዲግ የሚያደርጉት እንትን የለም፣ ፕሮግሬስ የሚባል ነገር አይኖርም፣ ወደፊት መሄድ አይችሉም። በጣም አደገኛ ነገር ውስጥ ነው ሰዎች የሚገቡት። በኢትዮጵያውም ደግሞ ወደ ኢትዮጵያም ዞረን ደግሞ ኤሊቶችን ወስደን ስለ ህዝቡ የተናገርኩ አይደለም፣ ኦሮሞ ናሽናሊስቶች እና ሌሎች ኢትዮጵያ ናሽናሊስቶች ኮመን የሆነ አግሪ የምናደርግበት ነገር ካልተፈጠረ ማለት ነው። ዊዝ ሃርድ ወርክ ነው ኦፍኮርስ፣ ከርፉሊ የምናስብ ከሆነ ኮመን የሆነ ነገር አለ። ስለሌለ አይደለም፣ እንደሌለ አድርገን ብቻ ያሰብነውን ነገር ላይ ብቻ በስድ ሆነን እዛው የምንቀር ከሆነ ኮሚኒኬሽን ከሌለ ማለት ነው ፕሮግረስ የሚባል ነገር አይኖርም። ስለዚህ እነዚህም የምናመጣቸውን ብሊፍስ ምስቴክስ ሊኖሩ እንደሚችሉ ማመን አለብን ማለት ነው። ኦኬ ምስቴክስ ሊኖሩ ይችላሉ ማለት ስንጀምር ግን ያኔ አንድ ነገር ተጀመረ ማለት ነው። ምስቴኮች ካሉ ባለፈው ሳምንት ባለፈው ቪዲዮ ላይ እንዳስቀመጥኩት ምስቴክስ አሉ ብለን የሆነ ቦታ ላይ የምናምን ከሆነ ትሩስ ዲፐንድ በእኛ አመለካከትና በእኛ ቪው ላይ ብቻ ዲፐንድ ያደርጋል ማለት አይደለም ማለት ነው። ዜር ሳምቲንግ ዛት ካን ኮሬክት አት ማለት ነው፣ ሳምቲንግ ኦብጀክቲቭ ማለት ነው። ሶ ያ ነገር አስፈላጊ ነው። ያ ካልሆነ ደግሞ በማስኖ የማስኖ ባለነው ጉድጓድ ውስጥ ተቀርቅረን እዛው ነው የምንቀረው፣ ስንታኮስ ነው የምንኖረው። አግሪመንት አይኖርም፣ ወደፊት መሄድ አይኖርም ማለት ነው። ሶ ሳጠቃልለው ፖስት ሞደርኒዝም የተወሰኑ ቫሊዎቹ ጥሩ ናቸው፣ ግን እነሱ ቫሊዎች ኳሊፋይ ካላደረግን ኮስችን ማድረጉ ሞደርኒስቶች በፊት የነበረውን ሪሊጅን ምናምን የሚሰጡን ቪው አለ ስለ ዓለም ያንን ከሪዝን ጋር ሳይሆን በሪሊጅስ ኦቶሪቲስ ላይ ቤስድ የሆነውን ወስደን ነበረ እና እሱን ኮስችን እናድርግና ሪዝን ላይ ብቻ ሪላይ እናድርግ፣ ሳይንቲፊክ የሆኑ ነገሮች ላይ ሪላይ እናድርግ ስሉ ሄዱ። በኢንላይትመንት ፕሮጀክት እየተባለ ሪዝን ይዟቸው የሚሄደውን መንገድ ሩቅ መንገድ ሲሄዱ በኋላ ደግሞ ቆም ብለን የሪዝን እኮ ነገር እንደተባለው አይደለም እና ኤክስፒሪየንሶቻችን፣ ሶሻል ኮንዲሽኑ ሼፕ የሚያደርጉት ነገር አለ። እነዚህ ነገሮች ደግሞ ሪዝን እንደምትሉት አይደለም ያለው ቫሊዩ ብሎ ብዙዎቹ ለነገሩ በሪዝን ላይ መቀለድ ሁሉ የጀመሩ አሉ። ስለዚህ ያንን አይነት ቀልዱን ሳይሆን አትሊስት ኮስችን ማድረጉን ደግሞ ፖስት ሞደርኒስቶች አስተማሩን ማለት ነው። እና ዞሮ ዞሮ ላንጉዌጅ እና ሪያሊቲ ያለው ሪሌሽንሽፕ አዘ ኮር ኦፍ ዘር አርጉመንት ነው ያለው። ሌሎች ነገሮች ሞር ኦር ለስ ኢዚየር ናቸው ሀንድል ለማድረግ፣ ግን ላንጉዌጅ እና ሪያሊቲ እና ትሩዝ እውነትም ሶሻሊ ኮንስትራክትድ ነው። ላንጉዌጅ አርቢትራሪ ስለሆነ በየአካባቢው ያለው ላንጉዌጅ ስለምለያይ የተለያዩ ፐርፐዞችን ሰርቭ ስለሚያደርግ እንደዛውም ደግሞ ትሩዝ የሚባለው ነገር በቃ ከላንጉዌጅ ውጪ ያልሆነ ነገር ነው ወይ? ከሪያሊቲ ጋር ያለው ኮኔክሽን ምንድን ነው? እና ኦብጀክቲቭ የሆነ ትሩዝ ማይኖር ከሆነ እንዴት አድርጎ ነው ሶሳይቲ ፋንክሽን ሊያደርግ የሚችለው? ይህ በፖስት ሞደርን ቪው ነው ሶሳይቲ ፋንክሽን እያደረገ ያለው ወይንም ዲስፓይት ክሌምስ ኦን ሳም አደር ግራውንድስ ነው ፋንክሽን እያደረገ ያለው? ዚስ ኢዝ አ ኩዌስችን ዛት ዊ ኒድ ቱ ታክል። እና ያንን ታክል ማድረገው አሁን ያው አንድ ሰዓት ሆኗል ይህን ስናገር፣ በሚቀጥለው ሳምንት ነው ይመስለኛል። የሚጨምረው ቶፒክ ካለ ኮመንት የጻፋችሁ ሰዎች አሉ። እየተናገርኩ ኢንስትራክት ላለመሆን አላነበብኩም፣ አነበዋለሁ ማለት ነው። ይሄን ከጨረስኩኝ በኋላ አነበዋለሁ።
ሪፍሌክት እንዳደረግ እና ኢንክሉድ እንዳደረግ ወይም በሚቀጥለው ሳምንት ኢንክሉድ ለመጨመር ጨምሬበት እንድናገር የሚያደርግ ከሆነ ኦፍኮርስ ጨምሬበት እናገራለሁ። ምናልባት ተጨማሪ ያልተነካ ዲመንሽን ሞር ምናልባት ኢምፖርታንት የሆነ ካለ ወይ እናንተ ከተናገራችሁት ወይ እኔም ራሴ ደግሜ ካየሁት ልጨምር እችላለሁ እዚህ ላይ። ካልሆነ ግን ወደ ቀጥታ ቶፒክ ጋር ሄጄ ሄድ ኦን የሪቻርድ ሮርቲን የካንትን ቪው የኒችን ቪው ሁሉም ፊሎሶፈሮች መናገር አስፈላጊ አይደለም። ኢንፍሉዌንሻል የሆኑትን ሁለቱን ሶስት አንዳንዴ አንድ ብቻ መጥቀስ ይቻላል። ያንን መናገሩ በቂ ነው ብዬ ነው የማስበው። ይሄ ግራጁዌት ሰምናር አይደለም፣ ፎርማል ፊሎሶፊ ክላስ አይደለም። ከፓብሊክ ጋር እንዲሁ አንዳንድ ሀሳቦችን ጣል እያደረኩኝ የምናስበውን ነገር ቻሌንጅ መደረግ ያለባቸው ነገሮች ቻሌንጅ ለማድረግ ነው እንጂ ሆምወርክ ስትሆን እዛ ላይ ቤስድ የሆነ ነገር አይደለም። ስለዚህ ሊሚቴሽን እንዳለ ነው ያለው። ሊሚቴሽኑን እናንተም እንደምታስተውሉ አይ ሆፕ። ስለዚህ በሚቀጥለው ሳምንት ዊዝ ዚስ ኢን ማይንድ ነው አሁን ያልኳቸውን ነገሮች ዊዝ ዚስ ኢን ማይንድ ታክል መደረግ ያለባቸውን ፊሎሶፊካል ፕሮብሌሞች ሄድ ኦን አይ ዊል ፌስ ዘም። ከዛ በኋላ ያው የሚጠቅመንን ነገር እናገኛለን ብዬ ነው የማስበው። ፖስት ሞደርኒዝም ጉድ ሳይድስ የተወሰኑ አሉ፣ ግን በጣም ባድ ሳይድስም አሉ። እና ባድ ሳይዶቹ ደግሞ ቻሌንጅ መደረግ አለባቸው የምለውን ነገር በሚቀጥለው ሳምንት አደርጋለሁ፣ እናገራለሁ። ስለ አዳመጣችሁ አመሰግናለሁ። ለዛሬ ጨርሻለሁ።